ላለፉት ጥቂት ሳምንታት ከተለያየ ማህበረሰብ ክፍል ጋር ውይይት ስናደርግ ቆይተናል እና በዛሬው ሁላችን ሶስት ነገር ላይ ያተኮረ ውይይት ብናደርግ ከጊዜያችን አንጻር ጠቃሚ ሊሆን ይችላል ብዬ አስባለሁ። አንደኛው ባለፉት ሁለት አመታት ሶስት አመታት ወደ ኋላ መለስ ብለን በመረጃና በእውቀት ላይ ተመሰረተ ክሪቲክ እንዲመደረግ ይገባው ነበር እንዲያልተደረገም ቢስተካከል የሚል ግምገማዊ ሂሶች ካሉ መጥፎ አይደለም ለሚቀጥለው ትምህርት ስለሚወሰድባቸው። ሁለተኛው አሁን በተጨባጭ በፖለቲካው በልማቱ ኢትዮጵያ ባለችበት አጠቃላይ ሁኔታ መንግስት እነዚህን ጉዳዮች ቢያስብበት ቢያስተካክል ቢያርም የሚባሉ ጉዳዮች ካሉ ቢነሱ አንዳንዶቹ የመረጃ እጥረት ከሆኑ መረጃ ይሰጥበታል። አንዳንዶቹ ደግሞ የፖሊሲ ግብአት ሊሆኑ ይችላሉ። ሶስተኛ ወደፊት ከፊታችን ባለው ቀሪ ጊዜ ምን አይነት የትብብርና የሥራ መንፈስ ብናደርግ ይሻላል? ከባለፈው ግምገማችን ትምህርት ወስደን ነገር ደግሞ እንዲህ ብናደርግ የሚል ሀሳብ ካለም በጣም ጥሩ ነው የሚሆነው። የውይይት መንፈሱ ይሄ ነው። ስለመጣችሁ እጅግ አድርጌ አመሰግናለሁ። አሁን በዚሁ መንፈስ ሀሳብ ያላችሁ ሰዎች ካላችሁ እድል መውሰድ ትችላላችሁ። ስለተፈቀደልኝ አመሰግናለሁ ክብር ጠቅላይ ሚኒስትር። እኔ በሚንቀሳቀስበት በኢትዮጵያ ውስጥ በደቡብ ክልል እስካሁን ድረስ መንግስት 2010 ጀምሮ ባለው ሁኔታ ሲታይ አመርቄና ደስ የሚል እንቅስቃሴ እየታየ ነው። ነገር ግን እስካሁን ድረስ 27 አመት የቆየው እንደነበረ ነው በደቡብ ክልል። ምክንያቱም በፌደራል ደረጃ ለውጥ ያየን ነው ያለ ነው። ወደ ታች ወደ ዞኖች ወደ ወረዳዎች ወረድ ስንል እንደነበረ ነው ያለው። እዚህ ዞረን ያየንባቸው የልማት እቅዶች የልማት ስትራቴጂዎች 40 አመታት 30 አመታት ያላየነውን ጭላንጭል ያየን ነው። 2010 ጀምሮ ጥሩ ተስፋ እያየን ነው ያለ ነው። ስለዚህ እዚህ የምናየው ተስፋ ወደ ክልሎች መውረድ አለበት፣ ወደ ዞኖች መውረድ አለበት፣ ወደ ቀበሌዎች መውረድ አለበት። ሌላው እኔ መጣውበት አካባቢ ማዕከላዊ ክልል አዲስ የወጣ ነው። እኔ ያለውበት አካባቢ ጣምባሮ ልዩ ወረዳ ተብሎ አሁን በመንግስት ፍቃድ አገኝተናል። እናመሰግናለን፣ በህዝቤ ስም አመሰግናለሁ። ነገር ግን ከታች በኩል ግቤ የሚባል ትልቅ ወንዝ አለ። የማዶ ሰዎች ወደዚህ ለማሻገር አይችልም። በአካባቢ ላይ የቦታ አቀማመጥ እግዚአብሔር የሰጠ ስጦታ ስለሆነ ኢቶቻችን እናቶቻችን ልጆቻችን ሲወልዱ ጤና ጣቢያ ጨርሶ የለም፣ መንገድ የለም። ከኃይለ ሥላሴ ጊዜ ጀምሮ ለውጥ ያላየበት አካባቢ ስለሆነ መንግስት በዛ ኤሪያ ላይ አዲስ የወጣ ስለሆነ ትኩረት እንዲሰጥ በህዝቤ ስም በአክብሮ ጠይቃለሁ። አመሰግናለሁ። ከሁሉ በመጀመሪያ ያው ከብዙ ጊዜ በኋላ ለመገናኘት በመቻላችን በጣም ደስ ብሎኛል። ያው እንግዲህ ለረጅም ጊዜ ከእርሶ ጋር ለመገናኘት አልቻልንም። ፓርቲዎች በተለያየ ጊዜ ከእርሶ ጋር ለመገናኘት ብዙ ጥያቄዎችን አቅርበናል። እንግዲህ ዛሬ ተሳክቶ በመገናኘታችን ደስ ብሎናል። ያው የመንግስትን ጠቅላላ እንቅስቃሴዎች እናያለን፣ እንከታተላለን እኛም። ስለዚህ በጣም ትልልቅ ጉዳዮች ላይ በበኩሌ ደስ ያለኝ ነገሮች ማንሳት ፈልጋለሁ፣ ሁለት ነገሮችን። አንደኛው ከዚህ ከ
بحر بر غار تجايزو بهزو عمروسي ميبلال لون نجر أجندة درجو أهون أجري توي بحر بر ندي نورات يو سدوتنا قام جيب بتام نادن كارلن نو بتم ساساي يا دوان دل يتوبيا هزوش بمن أين توني تالي أستاو سوتن ديشلو تدرجو تلانتنا باجينو تا باش دننا كيوني تا بتقولوا وين بذا بتورنا توقت كفتني أستوى أسوي هذا الرجو كلهم يتوبيا هذوتشن يميوكل يزي يهني مسألة مزيم بمسراتو أجي كت بتعم دسولنا كذي قاتر يزو أنا بقعد أمي يا قرام كربيتو يا كوميكيشن صافيني ما نساتم فرلقو نجار عندنا كدم بلو شود تكلم سرنات كما تجمعرو بارتيوش بتبت عتنهوني تا حسابات چنك من ناكر ويكا من التاقلي لك سبسب بلن من قسلم لياقزن ميقبا نقر اندن تايقنا اندن التاقز بمن شلبتوني تاونن بدن بچالنج لياراقي ميشل هاي لندن فتر حساب سيساتون نبرا يهي اسكاونا التدرقم عندن يو چقر لما سباسب بتالي بتعام بزوج شو بارتوي تمساسا سابين وراتشو لما سواسب بتعام فاينانسي تيكال سنودوشن مايت سواتشن ماكاي تكتات سواتشن ماكاي دي فاللغال كزي انصار باكم مكنيات بزوج شاشن تكبابتن مكتالي يفاللغن نجرغن ميدقفن اكال بماتاتاتشن بارتيو شو كمبزات ودان دنت لممتات عالشالنم ليلا من هالبات كزي قات ريايزو بارتيوش كفتن يوش كم درج بالنجاراندو يا تقل الله جواينا يا بيرو كراينو بنجي قداوش بتلاقي باونسات كارلو وش أنصار عند بارتي تقل الله وش لما درج تقل الله جواي لما رج سكولت ميليم بريتا يكوال نجارجني هند لما رج كفتن يا تشجرنا له أدارش وش ميمك سن أدارش متكم على تشالم كذا وش دعمو كذي قاعد يجهزوا هني الناس أو ماكرم فلقو لم ندنو من قست بارتيوش بيروي مسربت دقافيوش نفلقو وين بوتا بيفلق بزلك النت عايش على ما يقول لي كقبله بيتي يتفلقة يقول لي دعمو من قست يتعمى لم يفلقة شو يسطر لما يفلقة شو يسطر مية ثوابا كم يكتر معركنا ينكال خوالة ودراسة ودا متقلت حزب سملس باونو ساعت یا گوش بکفتن یا چگرلاین هلو بتلی دگمو باونو ساعت صنفن یوایل با مراکلیل بتلیم آویزون لای کفتن یای هونه تکاتی یاد رسان هلو بزیم مکنات که هولت شاترم مستکرم تجمرو بتام به میگر من نه به میاسدن کنیتا ویم دمو باره منی آوی کاید آویلای كفتن يا يهونو تفاتوشنا درسوال لمسالي أمبلاي ميبالون يغتر كتما مولو لمولو عطفتو تال كور تقلاي مستر باقو هزبلا يهونو مكرا يتدرغا يهونو الكيت يتدرغا هقا منغستو دمو زيغوش راسا چون براسا چو استداد درالو يتوالا ياقو هزب لموت يتفر ردبت لمن دنو اناي هي اجی گویا میمیاست استفاده نه یا گویا زوی راسون نت آنت وی مراسون براسوی ماست دادر تاریکاوی لندوم حالا فینتوم هگمنگسای مبتوم متا به کالب بتولن نو متا یک منفرلگو نه بتام ما مسکنالو سلطه سطح دل گزارشتله اند پارتی علمن نه یا کوچن استه تو چند میکتلو اگر بالون بنيا أرداد بهون وقت ياغراتشن وان نيو تقداروت يزيغوش سلام النادهنت مكبر عالمي چالونو بلن نامنا لن لزي ما ساياوچو بتلايا يوبوتاوچ يمي درغو بتت كتا قزو عميسوچ مكنيات يزيغوش يوت اندزبت يمي قطفبت زيغوش يتاقتو بهو الزمناتشو عيتو تمون سمتو تيما يوقتن يغنزب متن لماسلق يمي تيقوبت قل سبوچ يهزبنا يمنغس نبلت يمي زرفبتنا يمي ودبمت يتباباس يمتا قوس متكاس يشالال يهننم تكتلو بتليم بقربنا متادر وغناتشن ترغاكتو مارسمونا مريتو مرتو مسبسب
ነጋዴውም ከቦታ ቦታ ተንቀሳቅሶ መነገር ባልመቻሉ ለምርት ማሽቆልቆልና ለዋጋ ግሽበት አንዱ ምክንያት ሆኗል። በእኛ በኩል እንደ ፓርቲ በጉልበት ፖለቲካዊ ፍላጎትን ለማሳካት የሚደረጉ ማናቸውንም አይነት ፖለቲካዊ እንቅስቃሴዎች በተደጋጋሚ ከመወገዝ አልፈን ሀገር የመፍረስ አደጋ ላይ ወድቃለች ብለን ባሰብን ጊዜ ደግሞ ለሀገር በወገን መንግስትን ጨምሮ ከሚመለከታቸው ባለድርሻዎች ጋር በጋራ ለመስራት ግንባራችንን እንደማናጠፍ አስመስክረናል። ወደፊትም ከሀገርና ከህዝብ ጥቅም ጋር መቆማችንን ያለማወላወል እንቀጥልበታለን። በሀገራችን ኢትዮጵያ ለሚታየው የሰላም መደፍረስ ዋነኛው ምክንያት ፖለቲካችን ቋንቋንና ማንነትን መሰረት አድርገን ማዋቀራችን ነው ብለን እናምናለን። በተደጋጋሚ በመግለጫዎቻችን እንዳሳሰብነው የመንግስት ተቀዳሚ ተግባር የዜጎችን ሰላምና ደህንነት ማረጋገጥና የሀገሪቱን ሰላም አስተማማኝ ማድረግ እንደመሆኑ መንግስት የዜጎችን ሰላምና ደህንነት እንዲሁም የሀገርን ሰላም ለማረጋገጥ የቅድሚያ ሰጥቶ በከፍተኛ ትኩረት መስራት አለበት ብለን እናምናለን። ይሁን እንጂ በአንዳንድ አካባቢዎች ለሰላም መደፍረሱ ዋነኛ ተሳታፊዎች በመንግስት መዋቅር ውስጥ ተሰክስገው የሚገኙ ባለስልጣናትና ካድሬዎች መሆናቸውን ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። በየቦታው የአካባቢያቸውን ሰላም ከማረጋገጥ አንጻር በቸልተኝነትም ሆነ በአቅም ማነስ ምክንያት ያልቻሉ አመራሮች ላይ የርምት እርምጃ ተጠያቂነትም ሲሰፍን አይታይም። ከዚህ አንጻር ምን አይነት ተጠያቂነትን የማስፈን እርምጃ ሊወሰድ ታስቧል? ለክ የልማት ስራዎቹ በተያዘላቸው ቅድና በጊዜያቸው መከናወን አለባቸው ተብሎ በጊዜ እንደሚገደቡት ሁሉ ሰላምና የዜጎች ደህንነትን ስለማረጋገጥ የተያዘ የጊዜ ሰሌዳ አለ ወይ? ለውጡንስ በምን ያህል ጊዜ ውስጥ እንጠብቅ? ሁለተኛው እንደ ሀገር ያሉብንን ዘርፈ ብዙ ውስብስብ ችግሮች ይፈታል ተብሎ የሚታመንበት ሀገራዊ ምክክር እንዲሳካ መንግስቱ የአንበሳውን ድርሻ ወስዶ የሚጠበቅበትን ለመተግበር ቁርጠኛ መሆኑን በተደጋጋሚ ተናግረዋል። ይሁን እንጂ በታችኛው መዋቅር የሚገኙ ሹማምንት በየደረጃው የሚደረገው ውይይት በብልጽግና ፓርቲ ተወካዮች አብላጫ ተሳትፎ እንዲካሄድ በተለያዩ የህብረተሰብ ክፍሎች ተሳትፎ ስም የፓርቲ አባላትን እየሰገሰጉ ይገኛሉ። ይህ አካሄድ በቀድሞ የኢህአዴግ መንግስት ወቅት ጀምሮ የነበረ እና ማንኛውም የህብረተሰብ ክፍሎች የሚመለከቱት በሚደረግበት ወቅት በገዢው ፓርቲ ተጽዕኖ ውስጥ እንዲወድቁ ሲሰራበት የቆየ አካሄድ ነው። ይህ ለማንም የማይጠቅም ክፉ ልማድ አሁንም አልተቀየረም። መንግስት በሚጠራቸው ሰልፎች፣ ስብሰባዎች፣ ውይይቶችና ማንኛውም ከመንግስት ጋር የሚደረጉ ህዝባዊ መስተጋብሮች በተጋባዥነት የሚጠሩት በፓርቲ የሴል አደረጃጀት የተጣቀፉ ምልምል ዜጎች ብቻ መሆኑ የተለመደ አሰራር ሆኗል። ይህ አካሄድ መንግስትን ከህብረተሰቡ የሚያራርቅ ከመሆኑም በላይ የመንግስትና የፓርቲን ስራ ለመለያየት አዳጋች የሚያደርግ ነው። አሁን ደግሞ ይህ ተመሳሳይ ስሁት አሰራር በሀገራዊ ምክክሩ ላይ ጥላውን አጥርቶበት ይገኛል። ሀገራዊ ምክክሩ ለሀገር ካለው ተስፋና ፋይዳ አንጻር ይህን ተግዳሮት መፍትሄ እንዲበጅለት በአደራ ጭምር ማሳሰብ እንወዳለን። ሶስተኛው ክቡር ጠቅላይ ሚኒስትር፣ ከዚህ በፊት በህዝብ ተወካዮች ምክር ቤት ባደረጉት ንግግር በሀገራችን ምንም እንኳን በአዋጅ መሬት የመንግስት ነው ቢባልም በተግባር ግን መሬት የካድሬና የደላላ መሆኑን በግልጽ የመሬት ባለቤትነትን በሚመለከት ቢያንስ የከተማ መሬቶችን በባለቤትነት ከመንግስት ይዞታነት ለማውጣት እየተሰራ እንደሆነ ተናግረው ነበር። በእኛ እምነት ይህ ሐሳብ መነሳቱ በራሱ ዘገየ ካልተባለ በስተቀር ተገቢና እጅግ ጠቃሚ መሆኑን ለማሳሰብ እንወዳለን። ለመሆኑ አሁን ላይ ይህ ሐሳብ ከምን ደርሷል? ክቡር ጠቅላይ ሚኒስትር፣ ሀገራችን ኢትዮጵያ በአንድ አውራ ፓርቲ አመራር ውስጥ ለመሆን ለገዢው ፓርቲ ጊዜያዊ ምቾት ቢሰጠውም በፓርቲ ውስጥ የሚፈጠረው ችግር አገርን አደጋ ላይ የሚጥል አወቃቀር ስለሚሆን ከዚያ ይልቅ የመድበለ ፓርቲ ስርዓት አስፈላጊነት ለዘላቂ የሀገረ መንግስት ግንባታ እጅግ አስፈላጊ ነው። የሐሳብ ብዝሃነትን ሊያስተናግድበት የሚችልበትን እድል ይፈጥራል። ከዚያ አኳያ ፓርቲው የመንግስትን ሀብትና ንብረት እየተጠቀመ አባላትን በከፍተኛ ደረጃ በመመልመል በአሁኑ ወቅት የመራጩን ቁጥር ግማሽ ወይም 14 ሚሊዮን በላይ የሚሆን አባል እንዳለው በአደባባይ እየተነገረ ይገኛል። ይህ አካሄድ ተገቢ ነው ብለው ያምናሉ? የመድበለ ፓርቲ ስርዓት አስፈላጊ ነው ብሎ ፓርቲው ካሰበ የሚያምን ከሆነ ፓርቲዎች በእኩል የፖለቲካ ምህዳር እንዲወዳደሩ ምን ያክል ዝግጁ ናችሁ? በተለይ ከላይ ከቀረበው አስተያየት ጋር በተያያዘ ፓርቲው ከዜጎች ከሚሰበሰብ ቀረጥ የመንግስት ሀብትና ንብረት ተጠቀመ ለብልጽግና ፓርቲ አባላት የፖለቲካ ስልጠና እንደሚሰጥ የአደባባይ ምስጢር ነው። ይህ ጉዳይ በማስረጃ አስደግፈን ለምርጫ ቦርድ እንዲሁም ለዋናው ኦዲተር መስሪያ ቤት ጥቆማ ብንሰጥም በዝምታ ማለፉስ
بتقواموش قلل تنيانة تنا تأمانين تلايت إياك أسن السامبلو يامنا لو بارتوس كفتنيا قطر عبالات قلو يتبالة بمنقس قنزبي على أقباب متقمن انديت هيوتال بزيانة ميتانس مسناني متأيفي بارتي عبال لينور انديت جلال كبرو تقلاي ميستر أمسا قنال أنا ندل مدرك بزوجي زيت أيك نبرنا ندل مبانجين تاتين بجيقونا مسا قنال بالفو تقنيتين بنا براغيزي بالاوي يجيشي تفتاتي دي قواقم بلينا السابا كربين نبرا بطلعي بنيا ورسول دميوكوت قدا سرات علي أبا قدا علي عرسين كالي نزي بساتتا قداي بسلام قداي بلمات قداي كفتين مينة ميشاوتو سكالو درس لمن عند توقامونو إقاوي توقامونو لمن هاي سرام لين تياكي كربين نبرا أتلست هي نجر كتاين دينور عندو تياكي اتشن سرالين دولنو بيجي تدقى فين دولنو ليلا በ2019 አስር አካባቢ ያድግ መጨረሻ አካባቢ ፖለቲካ ፓርቲዎች ድርድር አድርገን ነበር አንድ አመት ተኩል አካባቢ የፈጀ ድርድር አድርገን ነበር ከዛው ታንዱ የተመጣጣኝ ምርጫ ስርዓት ስራ ላይ እንዲውል ነበር በተለይ በእኛ በኩል እነዚህ የተደራጁ አረሲንከዎች አባገዳዎች እስከ ቀበሌ ያለው ስለሆነ ስልጣን መኖር አለባቸው ብለን በተመጣጣኝ ምርጫ ስርዓት ስራ ላይ እንዲውል ሀሳብ አቅርበን ነበር እስካሁን ተግባራዊ አልተደረገም ምርጫ ቦርድም በቅርቡ ባዘጋጀው የፖለቲካ ፓርቲዎች ማዕከል ሁሉም ፓርቲዎች ተስማምተዋል ገዢው ፓርቲም ጭምር ማለት ግን እስካሁን ስራ ላይ አልዋለም ያ ተመጣጣኝ ምርጫ ስርዓት በተለይ 40-60 የሚለኛ ያቀረብነው ስራ ላይ ቢውል ህዝቡ አማራጭ ሀሳብ ስለሚኖር አሁን በኦሮሚያም ሆነ በሌላ አካባቢ ግጭት ይቀነሳል ብለን ተስፋ እናደርጋለንና ይህ ነገር በቶሎ ተግባራዊ ቢደረግ በአደራ ጭምር እንጠይቃለን አመሰግናለሁ ክቡር ጠቅላይ ሚኒስትር የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የተመሰረተው በምርጫ ቦርድ 1162 ፕሮክላሜሽን እና በአንቀጽ 141 ላይ የፖለቲካ ፓርቲዎችን የጋራ ምክር ቤት መመስረት ይችላል በሚለው ብቻ ነው እንጂ የህግ ማቀፍና የራሱ የሆነ ፕሮሲጀራል አካሄድ የለውም እና ይህንንም ነገር እንዲያስቡበት ነው ሌላው ቢሮ የለውም እና ሰራተኞችም ጭምር ከምርጫ ቦርድ እየተበደረ ነው የሚሰራው ስለዚህ ይህንን እንዲያስቡበት ነው ሌላው ፋይናንስ ማንቀሳቀስ አይችልም ቅድም ባልኩት ሌጋል ፍሬምወርክ ምክንያት ነው ሌላው ስለ ኮንስቲቱሽናል አሜንድመንት ጥያቄ ነው ያለኝ ለምሳሌ የፖለቲካ ፓርቲዎች ፋይናንስ መስራት አይችሉም በራሳቸው ምንም አይነት ገቢ ማመንጨት አይችሉም ይሄንን በህግ ባን የተደረገ ነው በተለይ የምርጫ ጊዜ የፖለቲካካሪ ፖለቲካ ፓርቲዎች በጣም ነው ገቢ ለማመንጨት የሚቸገሩት ከአባላቶቻቸው ካላቸው ገቢ ብቻ ስለሆነ የመሪ ፓርቲው ግን የመንግስትን ሪሶርስ ይጣቀማልና ይሄ ደግሞ አሁንም በምርጫ ቦርድ ፕሮክላሜሽን የተከለከለ ነው ይሄንንስ እንዴት ነው ህግ ከማስከበር አንጻር የሚያዩት ሌላው የምርጫ ህጉ ነው እሱ ደግሞ እኛ ሀገር ያለው ልክ አሁን በርሶ ፓርላማ እንዳለው አንድ ፓርቲ ብቻ አውራ ሆኖ እንዲቀጥል የሚያደርግ የፈርስት ፖስት ፈርስት ፓስት የሚለው ነው ስለዚህ ወደ ፕሮፖርሽናል ወይም ደግሞ ሁሉም የፖለቲካ ፓርቲዎች ማርጂናላይዝድ የተደረጉ አካላት እነሱ ወደ ፓርላማ ገብቶ ድምጻቸው የሚሰማበት በአጠቃላይ ኢንክሉሲቭ የሚሆንበትን ሲስተም እንዴት ያመጣሉ የሚል ነው ሌላው በሀገራችን አሁን ከፍተኛ የሆነ የሲቪክ እና የፖለቲካል ስፔስ ስጥበት አለና እስሮች አሉ መንገላታቶች አሉ የተለየ ሐሳብ ወይም መርህ ይዞ እዚህ ሀገር ውስጥ ማንንም መንቀሳቀስ አይችልም እርሶ በመንግስቶት ይሄንን ለመፍታት እንዴት ነው የሚሰሩት ወይም የሚያስቡት የሚለውን ማወቅ ፈልጋለሁ ሌላው የሀገሪቱ የፋይናንሻል ህግና ፋይናንሻል ፍሎ ሲስተሙ እንዴት ነው ለምሳሌ ትልልቅ ሜጋ ፕሮጀክቶችን ተሰራላችሁ ያ ግን በሀገሪቱ የፋይናንሻል ፍሎ ውስጥ የሚያልፋ አይመስለኝም ሌላው የናሽናል ዲያሎግ ኮሚሽን ትራንዚሽናል ጀስቲሽን እና የናሽናል ሪሃብሊቴሽን ኮሚሽን መስርተዋል እነሱስ በርሶ በብልጽግና ፓርቲ አመራሮች ወይም ደግሞ በካቢኔ ሚኒስትሮች ስልጣናቸው የተያዘ አይደለም ወይ እንዴት ነው ትረስት ቢልድ ማድረግ የምንችለው የሚሉ የህግ ማዕቀፍ ያላቸውን ጥያቄዎች ማንሳት ፈልጋለሁ ወደ ፕሪንሲፕሎቹ ስመጣ
በኛ ሀገር የሕግ የበላይነት እየተከበረ አይደለም እርሱም እንደሚያውቁት የአንድ መንግስት ተቀዳሚ ስራው የማህበረሰቡን ወይም ደግሞ የህዝቡን የዜጎቹን ደህንነት ማስከበርና ከአንድ ቦታ ተነስተው ወደ ሌላ ቦታ መንቀሳቀስ እንዲችሉ የነሱን ደህንነት ማስጠበቅ ሰርተው ያፈሩት ንብረት ተጠቃሚ መሆን እንዲችሉ ማስደረግ ነው የመንግስት ፕራይም ስራና እሱ በሀገራችን አሁን ስናይ በከፍተኛ ደረጃ መጓደል አለ የሕግ የበላይነት በፍጹም አልተከበረም እርሶ በዚህ ላይ ምን ይላሉ ሌላው ከጎረቤት ሀገራት ጋርስ ጤናማ ግንኙነት ነው ወይ ያለን በተለይ ከባህር በር ከማግኘት ጋር ተያይዞ ኢትዮጵያ የባህር በር ያስፈልጋታል እኔም ፓርቲም ሁላችንም ይሄንን እናምናለን ነገር ግን በምን አይነት ዲፕሎማሲ መንገድ ነው ይሄንን ማድረግ ያለባት የሚለው መጠየቅ ፈልጋለሁ አመሰግናለሁ ይህንን እድል እንዴት እንደሰጠው እግዚአብሔር ይስጥዎት ለተሰሩ ስራዎች በመጀመሪያ ደረጃ መስጋና አለኝ በሀገራችን ደረጃ ላይ አሁን የኑሮ ውድነት የሚባለው ነገር ጫፍ ደርሷል ጫፍ ደርሷል ኑሮ ውድነትን እንዴት መቆጣጠር እንደሚቻል ግራ ገብቶናል ለመንግስትም ግራ ገብቷል ወይ በአካባቢ ያሉት ከቀበሌ ጀምሮ እስከ ፌደራል አምስት እርከኖች ላይ ያሉ አውራ ፓርቲ የሚባሉ ተወካዮች ናቸው ግን በሁሉም ስፍራ ላይ ያለው ተመሳሳይ ነው ጩኸት ነው ያለው የሚያረጋጋ የለም የሚያባብስ ነው እና በዚህ ለመንግስት እርምጃ ለመውሰድ ያየው እቅዱ ምንድን ነው ሌላው የመዳበሪያ ግብአት አርሶ አደሩ በትክክል ያገኛል ወይ መዳበሪያ በሁሉም ቦታ ይጮኋል አርሶ አደሩ የሚኖረው በእርሻ ነው ከ180% አርሶ አደር ነው እና አርሶ አደሮቹ ማግኘት አይችሉም ተጭኖ ግን ይሄዳል ይባላል ተመልሶ ይሸጣል መቼ ነው ህዝባችን ደግሞ ይህ መዳበሪያ በአግባቡ የሚያገኘው አመሰግናለሁ ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ ከሜጋ ፕሮጀክት ጋር ተያይዞ ማንሳት የሚፈልገው ነገር አለ በርግጥ ሜጋ ፕሮጀክቱ ተነስቷል ነገር ግን አሁን ቅድም የሚባለው የኑሮ ውድነት የተለያዩ ነገሮች ምናልባት ይሄ የሜጋ ፕሮጀክቱ ቀብሮ ይሁን የሚል ስጋት አለኝ ይሄ ሜጋ ፕሮጀክቱ ታች ያለውን አካል የርስቶ ይሁን ወይ የሚል ስጋት አለኝ ምክንያቱም ብዙ ጊዜ አንድ ነገር ላይ ትኩረት ከተደረገ ይቀጥላል ከዛ በኋላ ታች ያለው ደግሞ ቪክቲም እንደሚሆንበት አጋጣሚዎች አሉ ያው የተነሱ ነገሮች ናቸው የትምርት ስርዓት ጋር ተያይዞ ውጤት እንጠብቃለን ከተማሪዎች ነገር ግን አሁን እኔ ከመጣውበት አከባቢ ከሌሎችም ሊሆን ይችላል ይሄ ያማክላል ብዬ ማስበው መጻፍ የለም ለተማሪዎች ደሞዝ እንደተባለውም ለመምህርም ጭምር ነው እንግዲህ በፐርሰንት የሚከፈለው የመምህር እጥረት አለ ያ እንድታይ የሚል ነው ከዛ ውጪ ሌላው ማንሳት የሚፈልገው ምንድነው ውጤት እንግዲህ እንዲሁ አይመጣም ባለፈው አመት ያየነው ነገር አለ 3% አልፏል ከታች መጀመር ብቻል ለምሳሌ 6ኛ ክፍል ላይ ሚኒስትሪ አለ ተጣርቶ ወንፒቱ አጣርቶ ቢያልፍ 8ኛ ላይ አለ 12ኛ ላይ ቢደርስ ይሄን ያህል ፐርሰንት የተጋነነ አይሆንምና ከዛ አንጻር ብታይ የመጨረሻ እንግዲህ ለዚህ ለተሰበሰበው ህዝብ ማለት የሚፈልገው ነገር አንድ ነገር አለ ያ ምንድነው ኦሬዲ ብዙ ነገሮችን የለም የሚሉ ነገሮች አሉ ነገር ግን ያሉ ነገሮችን መሰረት አድርገን እንግዲህ ይሄ ግማሽ ባዶ ግማሽ ውሃ ወይም የሆነ ነገር ያለበት ብለን ግማሹ ላይ ትኩረት ብናል ባለው ላይ ትኩረት አድርገን ያን እያመሰገን ያን እያደነቅን በሌለው ላይ ደግሞ ትኩረት እያደረግን ብንሄድ መልካም ነው የሚል ሀሳብ አለኝ አመሰግናለሁ እዚህ ቦታ ተገኝተን የተለያየ ተፎካካሪ ፓርቲ ተገኝተን ከመንግስት ጋር ስንወያይ የመጀመሪያ አይደለም በተለያየ ጊዜ ነው ይህም የሚያመለክተው መንግስትንና የተፎካካሪ ፓርቲ ቅርበትን ነው የሚያሳየው ሁለተኛ የፖለቲካ መስከንን ነው የሚያሳየው ፖለቲካ እንደሰከነ ነው የሚያሳየው ስለዚህ ይሄ ጥሩ ነው ይሄ መገናኘት ጥሩ ነው ከዛ ባለፈ
منغست مالت حزب نو حزب مالت منغست نو اهو بتلايا يو اكوابي منغست يسرى يالو يا حزب ملاشنتو وينم حزب يطيقون طياقي منغست يملس يالو منغست كمنغست غار حزبو بقرطينيت منورونا ابرونتن نو مياسايو ابرونتن نو مياسايو بتلايا زونوچ بتلايا كللوچ يتلايا طياقيوچ يتملس منورو ይሄ ትልቅ ፋይዳ ነው ያለው ትልቅ ፋይዳ ነው ያለው ተፈካካሪ ፓርቲ እንደ ተፈካካሪ ፓርቲ ቢሆንም ከመንግስት ጎን ስቆም መንግስት ውጤታማ ይሆናል መንግስት ውጤታማ ይሆናል ምክንያቱም መንግስት ገዢ ፓርቲ ቢሆንም ተፈካካሪ ፓርቲ ወደዛ ለመሄድ ነው የሚፎካከረው ነገ መንግስት ቢሆን ምን ሆናለው ምን ፈጽማለው ምን አደርጋለው ለህዝቡ ምን ቃል ገብቼ ነው መንግስት የሚሆነው የምለውን ይሄንን ሪያሊቲውን ይዞ ነው መንግስት ደሞር እየተፈካከረን ያለ ነው ዝም ብለን ሜዳ ላይ ተጫውተን ሌላው ተጫዋች ሆኖ ሌላ ቲፖዞ ሆኖ ለመቀጠል አይደለም ብንሆንስ የጠቅላይ ሚኒስተሩን ቦታ ብንይዝስ ምንድነው ምንፈጥሮ የሚለውን ሪያሊቲውን ወይንም ራየን ይዘን መድ አለብን አሁን ወደኛ አከባቢ ነው መለስ ብዬ ሳይ ወደ ወላይታ አከባቢ ወይንም ደቡብ ህዝቦች ክልል አከባቢ መለስ ብዬ ሳይ ብዙ ስራጦችን ያቀፈ ክልል ነው አሁን ትላንትና እኛ በጎበኘነው ጎብኝት በአዲስ አበባ አከባቢ ያሉ ወጣቶች በተለያየ ቦታ ተሰማርተው ሲሰሩ ደስ ይላል ወጣቱ ስራ እድል ፈጠረ ስለዚህ ይሄ የስራ እድል ያለ መፈጠሩ የተለያየ ፕሮጀክቶቹ ዛጋ ተቀርጾ አምባሳደሮቹን ዛጋ ያለ ማሳተፉ ወጣቱን እንዲኮበለሉ ያደረገ ነው ስለዚህ መንግስት ከመመለከታቸው አካል ጋር ፕሮጀክት ተቀርጾ አምባሳደሮቹን ዛጋ አሳትፎ የመስራት ፕሮባቢሊቲ ቢኖር ውጤታማ ይሆናል ደለ በመጨረሻ በትምርት ጥራ ዙሪያ መንግስት እየወሰደ ያለው እርምጃ አመርቂና ጥሩ ሆኖ ሳለ የእርምጃ አወሳሰዱ ወቅታዊ ነው እንበልና ከትንሽ ጀምሮ ተማሪዎች በተማሪዎች ላይ እየተወሰደ ያለ እርምጃ ጥሩ ሆኖ ከፎርጅድ ጋር ተያይዞ ያለ ነገር ከታች ነው እንጂ ከላይ አልመጣም ከታች ከወረዳ ኦር ከዞን ኦር ከክልል ነው እንጂ ከዚህ መፈተሽ አለበት ደሙም ሰከነ ወቅታዊ የሆነ እየሰከነ መጣ ስለዚህ ይሄንን መንግስት እንደ መንግስት በውስጥ ጥሩ ነው ጨርሻለሁ ምስራቁ ያገራችን ክፍል አጠቃላይ ስታየው ያለው ሰላም ነው ያን ሰላም አንድ ግለሰብ ወይ አንድ ድርጅት ወይ ገዢ ፓርቲ የመደበውን መንግስት ብቻውን አያመጣም ህዝቡ ተባብሮ እነሱ ሁሉ ተደምሮ ነው ሰላም ማገኘት የሚቻለው ያንን በድምር የተገኘ ሰላም ነው እኛም ያንበሳድርሻለን የሚል ሐሳብ አለን እና በጣም ከፍተኛ ደስታ ይስተማናል አሁን ካሁን በፊት ባለፈው 27 አመታት ስታይ በመስራቁ ያገራችን ክፍል ስነሳ ምን እንደምናስታውስ የሚያቀውም ያቃል የማያቀውም ይስማ ነበር አሁን ግን በዚህ በስድስት አመት ውስጥ በተገኘው ሰላም እና ከፍተኛ ሰላም አለ ለወደፊትም እንደምቀጥል ተስፋ አለን እኛም በበኩላችን መርገፍ ከፍተኛ ጥረት እናደርጋለን ሐሳብም አለን ምስራቁ ያገራችን ክፍል ሲታይ ረጅሙ ቦርደር ያለው በእኛ በኩል ነው አሁን አገራችን 6 ጎረቤት አገራት ቢኖራት 3ቱ በእኛ በኩል ያለው ይመስለኛል እና ከፍተኛ የሰላም ርብርብ ማድረግ ያለብን አካባቢ ነው በጣም ሴንሲቲቭ ነው እኛም ባለነው የድርጅታችን የፓርቲያችን አቋም ከፍተኛ ጥረት ማድረግ እንዳለብን እናቃለን ይሄንን እንግዲህ ለመግለጽ ተፈልጋለሁኝ ካሁን በፊት የነበረው አሁን ገዢ ፓርቲ በአገራችን የነበራት አመል ወይ እንደምታወቀው ሁሉ ገዢ ፓርቲ ኑ ተቃዋሚ ፓርቲዎች ቅረቡና እስቲ የሰራነው ስራ ገምግሙ መጥፎም ደጉም አይታቹ መልስ ስጡን የሚል ነገር አልነበረ አሁን ዛሬ የምናየው ነገር እጅግ በጣም ከፍተኛ ማመስከን የሚገባው ጉዳይ ነው ይሄንን እርሶ ስላደረጉት በድጋሚ ዶክተር አብይን ለማመስገን ወዳለው ለወድፊትም ይሄ ነገር እንደምቀጥል ተስፋ እናረጋለን
بنيا بكل سناي بزوج غير من يوم سو عندما بالو كل مزاف راسون يا مقاتل سرو تكملوا على بالال أنيام تجر على بن سلام بهونم يتوسنو تجروش إندالو يتوقع له يعنيم إنجدي إندو هنا تهون سناي تجر يتفطرونه عند قلصة بمعمت أو إيرلم عند رجتي معمت أو إيرلم يتفطرونه النا يعنيم يتفطرون يهونون بقول لكنم أنتن مالت على بن عندو عندون كارت تجاجس صابو يزام متعلنجي أنتن عيلم እና ያንን ሁሉ ለገዙ መንግስትም ተቃውሞ ፓርቲዎችንም መተጋገዝ እንዳለብን ከፍተኛ እምነት አለን ወደኛ سنመለስ እኛው የራሳችን ፓርቲ ኦጋዴን ናሽናል ላይብሬሽን ፍሮንት ብዙ ችግር አለብን የጣልቃ ገብነት ችግር አለብን እና ይሄንንም መጀመሪያው ጊዜ ከመንግስት ጋር የተፈራረምነው እንት ነበር በበኩላችን የተወሰነ እንትን ብለናል فصمر على مالت انفلقالن ادرغنا امنت علن بمنجست بقول كن غنا منطبقو غدايوچ አሉ ከፍተኛ ጣልቃ ግብነት አለብን ያንንም መንግስት እንዳይልን እንፈልጋለን በሌላ በኩል እኛ ያለብን ከፍተኛ የፓርቲው ችግር የመልሶ ማቋቋ እስካሁን ድረስ ምንም የተደረገልን ነገር የለም በዛ በኩል ችግር አለብን ህብረተሰቡም የውስጡን 27 አመትን የታገለ ድርጅት ነበር እና ያንንም ችግር አለብን የውስጡ ችግር አንድ ሁለት ለማለት አይቻልም ግን ለወደፊትም መንግስት ከመሰራው ስራዎች እንግዲህ ማስተካከል ያለበት ነገሮች ቢኖሩት አንድ አንድ የተሸፈኑት ጉዳዮች ቢታይልን የሚል ሐሳብ ይኖረናል በድጋሚ ያለብንን ከፍተኛ ጣልቃ ገብነት እንድታይልን እንፈልጋለን አመሰግናለሁ ያው ከራያ አካባቢ እንደመምጣት ይመጣን ከዚህ ካራት አመት በፊት ጀምሮ የሚደረገው ጦርነት ያው የራያ ህዝብ የጦርነቱ ሰለባ ስለሆነ ከዛ አንጻርና ካለን ከማንነት ጥያቄ አንጻር የተቃኙ ነገሮችን ነው ባጭሩ ለማንሳት መሞክረው ያው የራያ ህዝብ እንደሚታወቀው ለዘመናት በመቶ አመት ሁሉ የሚቆጠር ጥያቄ እንዳለው ይታወቃል ይሄ ጥያቄ ለዘመናት እየተንከባለለ የመጣበት ምክንያት ጥያቄው በአግባቡ ባለመፈታቱ ነው ከዛ ጀምሮ የራያ ህዝብ ያው እንደሚታወቀው ያብዛኛው የኢትዮጵያ ህዝብ ማንነት የሚባል ውህድ የሚባል ማንነት ያለው ህዝብ ነው ከሁሉም ከአራትና ከአምስት ብሔሮች በላይ ተዋህደው ነገር ግን ራያንም ብለው ባንድነት የሚኖርበት ህዝብ ነው ነገር ግን ያው በየዘመናቱ መሪዎች በተለወጡ ቁጥር ላገዛዝ እንዲመቻቸው ለራሳቸው እንዲመቻቸው በማሰብ ለሁለት ለሶስት ለአራት እየተከፈለ በእንግልትና በስቃይ በሁሉም ዘንድ ሳይታመን በእንግልትና በስቃይ የሚኖር ህዝብ ነው ሰፊ መሬት ሰፊ ሪሶርስ ብዙ ነገር ያለው ነገር ግን በቃ ባገዛዝ ችግር ምክንያት እየተጨቆነ የሚኖር ህዝብ ነውና አሁንም ያው እንደ ፓርቲም ተቋቁመን የማንነት ጥያቄው እንዲመለስ እየሰራን ነው የራያ ጥያቄ የሀገሪቱ ግማሽ የሚሆነው ሰላም ሚዛን ማስጠበቂያ ነው ብለን እናስባለንኛ አንደኛ በቃ አንድ የሆነን ህዝብ በሁለት ክልል በሶስት ክልል እየሆነ ከመገዛ አንድ ላይ እንሁን የሚል ጥያቄ ነው እንላይ የሚል ጥያቄ አይደለም ያንድነት ጥያቄ ነው ሁለተኛ ራያዊ ማንነት በቃ ማንንም የሚያውቀው በባህልም በማንነትም በቃ የከበረ ህዝብ ነውና ያን ማንነታችን ይመለስልን የሚል ጥያቄ ነው ያለው ራያ አካባቢ ሰፊ የመሬት የሚታረስ መሬት ሪሶርስ ነው ያለው ዝናብ አጥር ቢሆንም የከርሰ ምድር ውሃና መሬት ሰፊ የከርሰ ምድር ውሃ ነው ያለው ግን አይሰራበትም ለምን አማራው ክልልም ትግራይ ክልልም የኔ ነው የሚለውን እንትን ነው እንጂ ለህዝቡ ምንም አይነት ነገር በቃ ህዝቡ ላይ የሚታይ መሬት ላይ የሚሰራ ስራ ነገር የለም ወይ ያምኑትም ልበል ሁለቱም አይተማመኑበትም መሰረተ ልማት ምናምን የሚባል ነገር ራያ ላይ አይታሰብም ነገር ግን ህዝቡ ሁሉ በቃ እንደዚህ እየተጎዳ ነው ያለው አመሰግናለሁ ወደብን በሚመለከት የሚያደርጉት ትግልና እንቅስቃሴ ፓርቲያችንም እንደግልም በጣም እንደግፈው ነው
ይህን ደግሞ ዛሬ የምናስበው ሳይሆን ቀደም ሲልም ክቡር አባታችን አላህ ይማራቸው ሱልጣን አሊ ሚራ በቻርተሩ ጊዜ በአፋር በአስመራ ባነው በአሰብ በኩል ያሉት አፋሮች መብታቸው ተከብሮ የወደብ በራችን ማግኘት አለብን ተብሎ የቀረበ ጥያቄ እንደነበር ነው የምናስታውሰው። አሁንም ያንን የምናጠናክር ነን። በተጨማሪ ሌላ ያለኝ ጥያቄ ቢኖር በዚሁ ላይ የአፋር ህዝብ እሳቸው በዚህ ባደረጉት ጥያቄ ነው ብዬ የምገምተው ለ28 ዓመት የአፋር ክልል መስተዳደር በጣም ሲጮቆንና የአፋር ህዝብ ሲቦሳቀል የኖረበት ሁኔታ ነው የነበረው። በአሁኑ ጊዜ አልሐምዱሊላህ ጥሩ ደረጃ ነው ያለ ነው። ሌላው ሁለተኛ እንትኔ በአፋርና በሶማሊ በኩል ባለን ችግር ቀደም ሲል ህወሓት የራሱ የኮንትሮባንድ ማመላለሻና ጥቅም ስለነበረው በእኛ ላይ ጫና አድርጎ ያ ነገር እልባት እንዳያገኝ ብዙ የሚደረግ ነገር እንደነበር ነው የምናውቀው። በአሁኑ ጊዜ ግን እርስዎ ባጭሩ መፍትሄ እንዲሰጡን እየጠየቅን ይህን ነገር ትኩረት እንዲሰጡልን ብዬ ነው የማቀርበው። አመሰግናለሁ። አመሰግናለሁ ክቡር ጠቅላይ ሚኒስትር። በጉብኝቱ ጊዜ ያየነውን መመስከሩ አስፈላጊ ነው። ተፎካካሪ ተቃዋሚ ስንባል መልካም መልካሙንም እንቃወማለን፣ አንደግፍም አይደለም። እንደ ፓርቲም እንደኔም እምነት ይሄም እንዲሰራ ነው የምንፎካከረው። በትላንትና ሁለት ጉብኝት አድርገናል። በጉብኝቱ ጊዜ ማየት የቻልኩት እጅግ የሚደነቁ ተግባራት ሲሆኑ የተገነዘብኩት መስራት እንደሚቻል። ክቡር ጠቅላይ ሚኒስትር፣ በመሬት ላይ ያየነው ሁሉም ቢተባበር ከዚህ በላይ ሊሰራ እንደሚችል ፕሮጀክቶቹ ራሳቸው ይናገራሉ። በእነዚህም ሆነ በሌሎች ዘርፎች ውጤታማ ስራ መስራት እንደሚቻል ባሪያነት ላሳዩትና ላስቀመጡት አሻራ ትልቅ ምስጋናና አክብሮት አለኝ። ጥረቶ ሌሎችን ማየት ያልቻሉትን እንዲያዩ የሚያደርግ ስዕላዊ መማሪያ ማስተማሪያ ሰሌዳ ነው ሆኖ ያገኘሁት። ስለዚህ መልካሙን የማይመኝ መልካሙን ደግሞ አይዞ በርታ የማይል ምቀኛ ነው። በእድሜ ረዥሙን ያየን የነዘሰ ሰዎቹ እስከ ዛሬ ድረስ መጠላለፍ ነው፣ መጣላት ነው፣ መናቆር ነው፣ መተጋገዝ የለም። ይህን ጥሪ ማድረገው ዛሬ ከእርሶ ጋር ፊት ለፊት ቆመንና በዚህ አዳራሽ ላይ ሆነ ስንናገር ጠንካራ ጎኖትንና የመንግስቶን ጠንካራ ጎንና የእርሶን ጠንካራ ጎን በማድነቅ ደካማ ጎኑንም በመተቸት እንዲማሩም እንደ አይነትም ልማት እንደ አይነትም ተግባር እንዲፈጸም ጥረ ለማድረግም ነው። ምናልባት በቀሪ እድሜያችን የዚህን ያህል ጊዜ ቀጥሎ መኖር ላንቺ እንችላለን። ለትውልድ ግን ባድዋ አሳይተዋል። ትላንት የሰሩ ጀግኖች የሰሩትን ገድል ጥሩ ንባብ ነው። ከዚህ ጋር አያይዤ የማየው በአገር ጉዳይ አሁንም የሰላም ጉዳይ ነው። የሰላም ጉዳይ ከየትም ይጀምር በምንም ይምጣ ስህተቶች ከግራም ቀኝም ነበሩ። አዎ ነበሩ። ጦርነቶች ያላግባብ አይከፈቱም፣ ምክንያቶች ይኖራቸዋል። እነዚያ ምክንያቶች በዚህ ሰዓት ሊዘረዝር ፈልጌ አይደለም። ኦኬ ሆኗል። ግን በሰላም ጉዳይ ላይ መንግስት እየወሰደ ያለው በአሁኑ ሰዓት ዲፕሎማቲክ ፖለቲካው በጣም ጠንካራ ነው፣ የሚደገፍ ነው። እርቅ እርቅ እያለ ነው፣ ሰላም ሰላም እያለ ነው። መንግስት ፕሪቶሪያ ላይ ያደረገው አትሊስት ህይወት ተርፏል፣ ጥይት አይጮህም። በአማራም ክልል በዚህ መልኩ በኦሮሚያም በሌሎችም ችግር ካለ በመነጋገር ይፈታል። እንዲህ መነጋገር ከተቻለ እርግጠኛ ነኝ ብዙ ነገር እንፈታለን። እኛና ገዢው ፓርቲ በሶስተኛ ወገን ሳይሆን እንዲህ ተናግረን መታረቅ መቻል አለብን፣ ልብ ለልብ መገናኘት አለብን። በዚህ መልኩ ከሆነ ደግሞ ድጋፍ ሆነን
አጋዥነን ከኛ ጀርባ ያለው ህዝብ ከርሶ ጋር ነው። ይህን ስል በመተማመን ነው። አመሰግናለሁ። ይህን እድል ስለተሰጠኝ በጣም ነው የማመሰግነው። እኔ የማነሳው ነገር ብዙ ጊዜ የእርሶ ቶፕ ገነርስ እነዚህ ትልልቅ የብልጽግና ፓርቲ አመራሮች ያልተሄደበት መንገድ የሚል ሲያነሱ ሰማለሁ። በጣም ቆንጆ ነጥብ ነው። በጣም ወደው ነው። ክቡርነቱ ፖለቲካችን ላይ ሰብአዊነት እንዲኖረው ትንሽ ይሄ ያልተሄደበት መንገድ ነው ብዬ አስባለሁ። ፖለቲካል ኮሬክትነስ ልክ ነው፣ ህግ መከበር አለበት፣ ፖለቲካሊ ኮሬክት መሆን አለብን። ይሄን እንትን የለብኝም እኔ፣ ግን ምናልባት ያልተሄደበት መንገድ ነው ብዬ አስባለሁ። እና ሰብአዊነትን፣ ሂዩማኒቲን፣ መተሳሰብን፣ መዋደድን፣ መፋቀርን ከልባችን ይሄ ነገር ምናልባት እንደ ገዢ ፓርቲ መሪነቱ እና እንደ ሀገር መሪነቱ ይሄ ነገር ዳይሬክሽን ተሰጥቶበት ሁላችንም ተዋይተንበት ከልብ ኢትዮጵያውያን ውብ ሀገር ነው የሰጠን እግዚአብሔርና ይሄንን የመጨካከን እንትን የሚቆምበት ሁኔታ እና እንደ አዲስ ይሄ ያልተሄደበት መንገድ ቢንጀምር የሚል ግላዊ አስተያየት አለኝ። እርሶ የሁሉም ሰዎች አባት ነውት፣ የደጋፊዎቹ ብቻ ሳይሆን የመረጦት ብቻ ሳይሆን የሚቃወሙት። እኔ በዚህ ሳቤ መንግስት ወደ ሰፊ ታጋሽ አስተማሪና ይቅር ባይ መሆን አለበት ብዬ አስባለሁ። ስለዚህ እዚህ ላይ ትንሽ ቢታሰብበት። እኔ ጥይት የጥይት ድምጽ ማልሰማባት ኢትዮጵያ ማየት እድሜ ልክ እንደ እኔ በጦርነት ነው ያደግኩት። የትግራይ ልጅ ነኝ። ህፃኑኝ አልጋ ስር ገባ እየተባልኩ ነው ያደግኩት። ከዛ በኋላም በልጅነት ወደዚህ መጣሁኝ። ከዛ በኋላ ያለውን ነገር ደግሞ ኢትዮጵያ ታሪክ የምናውቀው ነው እና የጥይት ድምጽ ማልሰማባት ሞት ማይ ነው። በተለይ ሰው ሰራሽ የሆነ ሰው ኢትዮጵያውያን ከኢትዮጵያውያን ጋር የማይገዳደሉባት ኢትዮጵያ ማየት እፈልጋለሁ እና እዚህ ላይም ጭንቀቴ እንዲረዱኝ። ይሄ እኔ ብቻ አይደለም የብዙዎች እንትን ነው ብዬ አስባለሁ። ሌላ የትግራይ ፖለቲካ ምህዳር ያው እንደሚያውቁት ህወሓት ብቻውን የተቆጣጠረው ነው። ሲፈልግ ብቻው ዳይቭ ይገባበታል፣ ሲፈልግ እንደፈለገ ያደርገዋል። ምናልባት ከእሱ ጋር የሚቀራረቡ ኦር የሚስማሙትን የመጋበዝ ነገር እናያለንና ያን የፖለቲካል ላንድስኬፕ በተለይኛ ህወሓትን በመቃወም የምንታወቀው የአብይ አሽከር የብልጽግና አሽከሮች ተብለን ከቤተሰብ ሳይቀር መገለል የደረሰብን ሰዎች በመሰረት ነው ፓርቲ በኩል ለህዝባችን ድምፅ የምንሆንበትና ትግራይ ውስጥ ገብተን ሰላማዊ ትግል የምናደርግበት ሁኔታ ምናልባት እዚህ የብልጽግና ፓርቲ ምክትል ፕሬዚደንትም አሉ እርሶም ራሱ ስላሉ በመንግስትም በፓርቲ ደረጃ ይሄ ነገር ከህወሓት ጋር ሶሉሽን የሚያገኝበትና ገብተን ህዝባችንን አንቅተን ሀሳባችንን ሸጠን ገዥ ካገኘን ወደ ሊደርሽፕ የምንመጣበትና የህዝባችንን ሮሮ የምንፈታበት ሁኔታ ትኩረት ቢሰጠው ጥሩ ነው ብዬ አስባለሁ። ሌላ የትግራይ ህዝብ ፓርላማ ውስጥ እዚህ አጋጣሚም ክቡር አፈ ጉባኤም አሉና 38 ወንበር እንዳለው አውቃለሁኝ። ግን አሁን የትግራይ ህዝብ ተወክሏል። የኢትዮጵያ ፓርላማ ነው ብዬ ለመናገርም ይከብደኛል። የትግራይ ህዝብ አልተወከለም፣ ሪዝኑን አውቃለሁ። ስለዚህ እዚህ ላይ ብዙ ጊዜም ቲዴፓን በነበርኩ ጊዜ በደብዳቤ ጠይቀናል። እኔም በሚዲያ ብዙ ነገር ሁላችን ጓዶች የምንገልጸው ነው እና ያለ ድምፅ አይዶ ነው የሚቻል ከሆነ የትግራይን ህዝብ ችግር በፓርላማው ቀርበን የትግራይን ህዝብ ችግር አቅርበን የሚወከልበት የትግራይ የሚወከልበት ሁኔታ ቢታሰብበት ጥሩ ነው ላለው ይሄ ፓርላማ ብቻ ሳይሆን ፌዴሬሽን ምክር ቤትም ቢታሰብበት ጥሩ ነው። ምክንያቱም ውጤታማ ይሆናል ብዬ አስባለሁ። ክቡር ጠቅላይ ሚኒስትር፣ በአረንጓዴ አሻራ የሰሩትን ስራ ከልብ አደንቃለሁ፣ እወዳለሁ፣ አከብራለሁ። ድልድዩን ጎርጎራን አይቻለሁ። ይሄ በጣም የሚመሰገን ነው። ምንም ዲናይ ማድረግ አይጠበቅብንም በግልጽ ስለሆነ ለዚህ ትልቅ አክብሮት አለን። ሌላ ሁለት ጉዳዮች ላይ ነው እንደ አትኩሬ መስጠት የምፈልገው። አንድ ሰላም ነው። አሁን አማራ ክልል ያለበት ሁኔታ የሚታወቅ ነው። ኦፍኮርስ አሁን ከሰሞኑ ባለው ርብርብ የተወሰነ መሻሻሎች አሉ። ደስ የሚል ነገር ነው። መሻሻሎች ግን በግልጽ ሳናሽ መሆንም ሆነው ስርዓት አርበኝነት ነው የነገሰው። ሌላ የፖለቲካ ቅብ ብንሰጠው ምን ብንለው ምን ብንለው ያለው ሁኔታ እጅግ ውስብስብ ነው። ስርዓት አልበኝነት የፖለቲካ ጥያቄን እየለበሰ ስጋና አጥንት እየኖረው እዚህም እዛም ያለው ችግር በጣም ዘርፈ ብዙ ነው። ይህን ዘርዝሮ መናገር በጣም ነው የሚከብደው። ከዚህ ጋር ተያይዞ ሰላሙ ጋር ተያይዞ እንግዲህ ሀገር እንደ ሀገር የምትቀጥለው ሉዓላዊነቷም ሲጠበቅ ነው እና
ውስጣዊ ሰላማችን ላይ የጎረቤት ሀገሮች ሚና ምንድን ነው በግልጽ? ክቡርነቱ እርሶ በደንብ በሚከታተል ያውቁታል ወይ? ታሪካዊ ጠላቶቻችን ምናልባት የተወሰነ እውቀቱ አለን እንግዲህ በወጣትነት ዘመን በረሃን ያሳለፍ ነው እና በውስጥ ጉዳያችን ገብተው የሚፈተፍቱት አንዱን እዚህ ጋር ያስቀምጣሉ ሆነ ያስቀምጣሉ ዘርፈ ብዙ ችግር ነው እየገጠመን ያለው እና ይህንን እንዴት ያዩታል? ሌላ በግልጽ መታወቅ መቻል አለበት ከኔ በፊት ቀደም ሲል አንድ ተናጋሪ እንደነበሩት የሲናገሩ እንደነበረው ያጋው ሸንጎ እሳቸው በሚሉት አይነት አይደለም ያለው አማራ ክልል ያለው ሁኔታ አሁን ብልጽግና የብልጽግና ደጋፊና ብልጽግና እንጠላለን የሚል ነው ያለው ግጭቱ ለምንድን ነው እኛ የምንሳደደው እኛ አጋው ሆነን ነው ወይስ ሌላ ሆነን ነው አይደለም ሌሎች አማራዎች የሚገደሉት ለምንድን ነው እንደዛ አይደለም አጋው ወይም ያማራ የሚለው አይደለም በግልጽ በድፍረት እናገራለሁ ምናልባት ቁጥር አንድ ሰውን ያገሩትን ጠቅላይ ሚኒስትር አግንቶ የተሳሳተ መረጃ መስጠት ስተት ነው የሚሆነው ስለዚህ ያለው ሁኔታ በግልጽ ለመናገር ምንም ሳናሽ መሆነምን ሳንደብቀው ብልጽግና አና ደጋፊ እኔ ለምሳሌ የክቡር ጠቅላይ ሚኒስትር ሶ ባመጡት የፓርቲዎች አብሮ በመስራት አብሬ ሰራለሁ አንድ ቢሮ ተሰጥቶኝ እየሰራሁ ነው ያለሁት የጋራ ምክር ቤት ሰብሳቢ ነኝ እኛን ያየ አውሬ ያየ ነው ሌላ ተራ ታች ወረዳ ላይ ያለ የቀበሌ አመራር በየትኛውም ቦታ ላይ የብልጽግና አመራር አውሬ ያየ ሆኖ እየሆነ ያለው ይሄ የተለየ ብሔርና ምስሮን አይደለም በግልጽ የሚታወቀው እኔ በድፍረትም እናገራለሁ በቂ ዕውቀትም ስላለኝ ነው በጉዳይ ላይ በቂ ዕውቀትም በቂ መረጃም ስላለኝ ነው አዊ ላይ ይሄ ስርዓት አልበኝነት ያለው ከየትም አልመጣም ከፓሪስ ወይም ከለንደን አይደለም ያለው እዛው ነው ያቃቸዋለሁ በግልጽ ነው የምናገረው ራስንም እንዲኖ ለዓለማት እንጂ ካማራ ዲሞክራሲያዊ ንቅናቄ ከኤርትራ ነው በዛችን የነበረው ስለዚህ አሁንም ያሉት ልጆች እንደማናቸው እንዴት ነው ኤቭሪቲንግ እናቀዋለን ዝም ብለን በጥራዝ ነጠቅም አይደለም እናገረው አብረንም እየሰራን ነው እየታገልንም ነው እንዲስተካከል ሰላሙ የጋራችን ስለሆነ ነገር ግን ያልተፈለገ ስል መስጠት ተገቢ አይደለም አሁንም ክቡር ጠቅላይ ሚኒስተር ደግሜ እንደው መግለጽን ፈልገው ሰላምና ሰላም በጣም ወሳኝ ነው እና የሰላሙን ጉዳይ እንደው ቀን እንድ ማታም ቀንም በፍጥነት ሰርተን እኛ ማግዘን ያስቸኳይ ጊዜዎች ተነስተው ወደ ነበረበት መመለስ መቻል አለበት ክብርነቱ እኔ ጊዜውን ላባክን አልፈልግም የሥርዓት አልበኝነቱን የትኛውን ማይነት ሲያሚን እንስጠው እጅግ አስነዋሪ በጣም የሚቀፍ ነው ሰዎች ሐሳባቸውን በነጻነት እንዲናገሩ የማያስችል ሁኔታ ነው ያለው እኔ ፖለቲከኛ ነኝ ብያምናለሁ መንግስት ድሉን አመቻቸልኝ ቢሮ ያስኩ ራይቴ ነው ብልጽግና መንግስት ነው መብቱ ነው ነገር ግን አንድ የቀበሌ ካድሪ ምንም የማያውቅ የብልጽግና ካድሪ ነው እየተባለ የሚገደልበት ካለ ይሄንን ደግሞ ጀስቲፋይ ልናደርግ ምንነትበት መንገድ በጣም ትክክለ አይደለም በጣም ስተት ነው መታረም መቻል ያለበት ማለት ነው ስለዚህ እዚህና ዛ መርገጥ ያለበት ነገር ምንም ይሁን ምን ሀገር እንደ ሀገር ቀጥላ ስርዓትና ስርዓት ያለው መንግስት እንዲኖር እንፈልጋለን ስለዚህ በዚህ ጋር ምንም ኮምፕሮማይዝ የሚደረግ ነገር ሳይኖር ህግና ስርዓት ተከብሮ መቻቻል ያለበት ቅድሚያ ሰላም መምጣት መቻል አለበት ዘርፈ ብዙ ችግር ነው ያለው እኔ 1 2 3 ተብሎ መዘርዘር ያስፈልግም ስለዚህ ክብርነቱ እንደው በአማራ ህዝብም እንደ ኢትዮጵያም ዛካ ያለ የሰላም ጦት የሁሉም መደፍረስ ነው የሚሆነው ፖለቲካውንም በርዞታል ፖለቲካችን ቅርቃር ውስጥ ከቶታል እኔ ትናንትና ለምሳሌ ያክል ፕሮፖጋንዳ ምን ያክል አደገኛ እንደሆነ ማቀው የአዲስ አበባ መጥቼ አድዋድልኝ አላየሁ እና እኔ ፖዚቲቭ ነኝ ከመንግስት ጋር እየሰራሁ ነው መንግስት ነኝ ራሴ መንግስት አካል ነኝ በጣም ኢንተረስቲንግ ሆኜ ነው የማየው ግን እንደዚህ ምኒልክ ሊነሳ ነው ኦርሰንቲ ሲሉ ምን ያክል ዳይቨርት እንደሚያደርግ ትናንት ግን እውነት ለመናገር እንደው ዝም ብሎ ከንቱ ውዳሴ ለመስጠትም አይደለም የምኒልክን አደባባይ ስናይ ያዷ 00 ሳይ ታሪኩን ኢምፕረሲቭ ነው የሆንኩት እኔ አይ ላይክ ማች ሞር በጣም ነው የወደድኩት በጣም ነው ኢምፕረሲቭ ያደረኩት ምን ለማለት ነው ፕሮፓጋንዳውም እየበረዘ ነው እየበከለ ነው እና ሀገር ፍቅር የሚለካበት አብሮ መስራት ነገን ማሰብ እንደ ሀዳሪነት እየታየ አማራ ክልል ላይ ትልቅ ፈተና ሆኗል ስለዚህ ይሄ ቢስተካከል ትጥቅ ትግል የነበሩ ኃይሎች ሲመጡ አንድ
من مريانة برا رثا شون دي أقواكم أو something غنام نعري ميل نا إرسو بانديميوم بليلا منكر سوية تدرا درا سيف فسام كرتو أهون بزوجو من ناچو بزوجو من ناچو ألتفل لجوست جبتو على نا وده السلام ميمتو بتن منكر يرثا شون نوراتو ميدا قنبت منكر بيم تشاچ ترونا ميل من تالين إنكدي إخير استلين أما سجنالو تلانتنا بزبو تاو تشينغو بنيتانال بطان ترونا امي ابرتاتونا اچو بزيوي قتل للمالتنو انجده يه منغست واننيا تقدامي سراو يه زيغو تشين سلامنا دهننات مسكبرنو سلام جن يه بلتقنا بچانو بلن زمالال مندنس عندتنا كلنات بارتي عند انشيتيب جمرانا المالتنو ايتيوبيا بلجو تشوا تتارك اميل انشيتيب جمران هقرأي مككرن سلامن ادغاتن هلو منغر وهم تفوكا كاريم جيجي بارتي مينورو حاجر سينور سلهونا إهن نيشيت بوستن ويجي تدرجو بيت بتوس سنة درجة يتفوكا كاري بارتي وتشم يالو بيت كوميتين فورم تدرجوال سلام مينيسيرم هيدن هي حساب يالن مهونو نورثانا تشو بتوس سنة كسكاسي يالدرجن يالن بتوني ثانية يالونا زيلاي يرسو منغست فقالين ينتنا زوججونت مني مسلال اندى بارتي لما اقزنا المردات زوججو سلهونن إهن اندى مالسو لنينو كرقبر ناقابة هايزة يسن دي مرت بتقام اغريسيبلي يرسو مي مروت پروجكت كهونة مالات بتساكا هوني تا يهيدن دهونة مي تا يقلس سلهونة مالات مريت لا يالة جباج سلهونة إهن ننو كنا مستطنا ومسكن ميسفلقال نقرقن ودوج انو اكسپورتي درقال نيتا والو مجمرة ينيا سودا بوبلتو تقوالو اي اكسپورتي درقالي ثوالو اندي ثايتو انو ايهنن مندن نو يرسو حساب ميلون ماوك فلقينو ليلاو كزي كبولتيكا قوزو قابتياز ملكام استنادر يهجي بلاينته بلوشو السرارو اهون قدم بسيل هي بلوشو السرارو منام بتملكته كامت بفيت اندوم يسأل موسنا قبرها يلولو تبلو يتقوكو عملت اهون ندرو ميستر منا من البات عندنا جزي إرسو ميدر صوت ريبورتنا مريت لا يلا وتجباج يتلا يهون بنا البات بس يرجع المتطور رأي توبنا مريت لا يلا ويهزبو تجباج جن ليلا يهون بنا أهون بردر منا من بتلا يكجري وتش كذي كوالها بتوكا منا منا سكالك أشان مسدد سلهون تقولوا بيروستنا بردر ميدر رجع ويا ميستر بمنا من ما ده لما بزيد رجع درسالنا هي يتوالو سنجر نديت يهوننا كهجبلاينت قابتها زه نايف يه politic مهدارو كجيزة وده جيزة يتبهى يتبهى على بتوني ثانية على إرسو علوه توي مالت بتكل كل مرة جو علوه تو يعني مريت لا أن عندنا جيزة زيلو يتمي متى ويسرات فتامينه ويهاي ما هو تبعثنه كف على إرسو اللي معي تدلي علونه تاچ علوه جن تاچ باج اللي لانهنا من الوقت بتكل كل هونه من رجاني علوه ويسرمو يتبهى يهدنا علونا هي دكمو كهونه هاجر دايك أتل مرجع قاتون دايما تا سلام دايما تا سلم يا درجو بدهم بماي تأسفل قال ميلون لما يجمرنو كنيا بثلا يدعمو كن سنة سنة كلنا سبارتي قابت هذا لا توصلني بوليتيكا بارتي وجه يعني إنهم كم منا ما تشوف استسلمونن مالتنا ناتنا عند لبلتقنا إن لجينا نجرا لجهونا بارتي على بلن نا لاندان روشوا بتأمس في عندهم كبكي بلاي بيروش ميستو بيت تجبي هون يا منجستنم عدارش وجه لسه بسوا وجه ميت كم بتسون إني أتكلم لا قبائل ما درك عملت حتى من الشجع قربت بركة تدلوشني على لتن دادي سوا من دوان نوم سرابيتم بزود أبجابيوشني صافنو كبر تكلم ميسترنا يتوسنوت ميستنا قربت يتوسنوت جو ما يستنا قربت إيفن بقل اللي بقى لين كرايه ده أي لبارتينا ودي بقل ليش بس مش قال هنا بيرو عنا كرايه من بالبت درجة لاين يعلنوا إن دوم استكاك يبي درجة بقى شلون جيك بتاعنا ما سجن الله عند تيجي كي يمي هون وين من دونه كفريتوريا سلام سمين من نتبوهلا ليلوجون سمين من نتارجو يجبوالو بعمبلام ببنشانغولم ليلوج ينورالو. وال كبنشانغولو نا عمبلا بملكة مستدادر بليمون كوان عمبلا عند زينت
በበነሻንጉል ጉሙስት ላይ የተደረገው ነገር እየተደረገ አይደለም ከኋላ የነበረውን አሁን ከኔ በኋላ አሁን ይከተል ከኔ በኋላ የተናገረውን ጥሩ ምሳሌ ነው ምንም አልተደረገም እንደዚህ አይነት ሰዎች ወደ ጫካ ቢመለሱ በርደኑ ይጨመራል ስለዚህ የተባለ ነገር ሌሎቹን ጅምር በስምምነት ቃል ይገባችሁ በፍጥነት በተቻለ መሰን መጠን ብታረጉ መልካም ነው የሚባል ነው እኔ ወደ ጋምቤላ ሴኩሪቲ ጉዳይ እገባለሁ እኔ በክቡር ጠቅላይ ሚኒስትር መድረክ ለጋምቤላውን ችግር መግለጽ ድል በማግኘቴ አሁን ዜጎች ያልሞቱት ያድናል ብዬ አሳባለኝ አሁን የሚሰማ ይሄንን ችግር ረጅም ታሪክ አለ ቢልሆንም እንኳን ኑዌርና አኝዋክ አልተጋጨም አሁን የሚያፍራጨው የሆነ ጽንፈኛ ችብር ቡድን አለ በዛ ውስጥ በጋምቤላ አለ ተደብቆ ህዝቡ ዋሻ አርጎ ውጭም ቢኖርም አለ ብቻ ኑዌርና አኝዋክ ለረጅም ጊዜ ተጋብቶ ተፋቃቅሮ ተደጋግፎ እንደ ማንኛውም ኢትዮጵያውያን ብሔረሰቦች ኖሯል በተወሰነ ደረጃ ግጭትን ቢፈጠር የሚያታረከው በራሳችሁ አካባቢ ያለው አስተዳደር ነው እንደዚህ ነው ምናቀው የችብር ተግባራት ግን በዛ አይሳተፉም ምን ማለት ነው ልጅ አይገደልም ሴትም አይገደልም አሁን ይሄ የምታየው በእኔ ማቅ የወንድ ምልክት ነው በኑዌር ባህል ማለት ነው እንደዚህ አይነት ምልክት የሌለውን ትልቅ ቢሆን እንኳን አይገለም ገና በሴትም በልጅም ይመደባል ብሎ ነው አሁን ከመጋቢት ወር 2015 ጀምሮ እስከ ዛሬ ድረስ አሁን የተደረገው ተግባራት እጅግ በእውነት የጽንፈኛ የሽብር ቡድን ነው እንደዚህ አይነት ሰዎች ለምንድነው እርምጃ የማይወሰድባቸው ከብልጽግና ጋር አብሮን ሰራለን የሚባል መመሪያ ወርዷል መቼም ተወዳድረን እናንተ አሸንፋችኋል መንግስት ለመዋቀር መብታችሁ ነው ማንም ጥያቄም መቀረብም በግ መንግስትን አግባብ አይኖርም አይ ሀገር እየጋራ እስከሆነ ድረስ ያንዳንድ ተፎካካሪ ፓርቲዎች ስጡ ተባለ እዛ ጋምቤላ ሲሄድ በተሰጣችሁ ትዕዛዝ መሰረት አልሆነ አንዱ ይደገፋል አንድ ፓርቲው አንዱ ግን እንትን ይላል ችግር አለ ጋምቤላ እሱ ቢያዩት የተነሱ ጉዳዮች በሁለት ሶስት ቦታ ከፍሎ ማየት ይቻላል አንዳንዶቹ ጉዳዮች ባለማውቃችን ባለመስፋታችን ባለመገናኘታችን በቀላሉ ሊፈቱ የሚገባቸው ምችሉ ጉዳዮች የመድረኩን አስፈላጊነት የሚያሳዩ ናቸው አንዳንድ ጉዳዮች የምርጫ ክርክር የሚመስሉ ጉዳዮች አሉ አንዳንድ ጉዳዮች አክቲቪዝም የሚመስሉ ከዚህ ተወጥቶ ለፌስቡክ እንዲጠየቁ ለመባል የሚመስሉ ጉዳዮች አሉ ብዙ ነው ተበላለቀ ነገር ነው ያለው እኔ ግን ላገኛችሁ የፈለኩት ከህዝቡ ጋር ስንወያይ በነበረው ሁኔታ ምናልባት በፖሊሲ በእቅድ በአሰራር እናንተ የምታስተውሏቸው እኛም አናስተውላቸው ጉዳዮች ካሉ ይሄን ፖይንት ብታዩ ብታስተካክሉ ብታርሙ ብላችሁ የእናንተ ምሳሌ ኢንፍሉዌንስ ማድረግ እንዲችል መድረኩን ልትጠቀሙበት በማሰብ ነው። መጀመሪያው የፖለቲካ ግብ እንደ ፖለቲካል አኒማል ማወቅ የሚገባን የፖለቲካል ግብ ቢያንስ 3 ወሳኝ ጉዳዮችን በውስጡ የያዘ ነው። አንድ ሰው ፖለቲከኛ ነኝ የፖለቲካ ፓርቲ አባል ነኝ ስራዬ ሙያዬ ምሰራው ሙሉ ፖለቲካ ነው ሲል
ሊያሟላቸው የሚገቡ ቢያንስ 3 ጉዳዮች አሉ። አንደኛው ፓወር በዲሞክራሲያዊ ስርዓት በመርጫ ተወዳድሮ ስልጣን መያዝ ለምን ስልጣን ቢዝ ይሄን ጉዳይ ሊሰራ ፈልጋለሁ ስለሚል ያ የሚያስበውን ሐሳብ ቀድም እንዳነሳችሁት ምታስቧቸው መልካም ሐሳቦች ወደ መሬት ለማስነካት ስልጣን ያስፈልጋቸው ስልጣኑ ደግሞ ይመጣው በመርጫ በዲሞክራሲያዊ መንገድ አትሊስት ኢትዮጵያውን ባላት ሁኔታ ሰው ከመርጫ ውጭ ወደ ስልጣን መምጣት የለበትም የሚል ከሞላ ጎደል የተግባባንበት ሐሳብ ስላለ ፓወር ያስፈልጋቸዋል ለፓወር መሳተፍ አለባቸው እና ያን እንዳታገኙ የሚከለክሉ አሰራሮች ደግሞ በጋራ እንደዚህ ይያረቅን መሄድ አለበት ሁለተኛው ፖሊሲ ነው ስልጣን መያዝ እንኳን ባይቻል አንድ የፖለቲካ ሰው ሐሳቡ አስተሳሰቡ በተለያዩ ጉዳዮች ላይ የፖሊሲ ኢንፍሉዌንስ መፍጠር ነው በሚዲያ በሚናገረው ሊሆን ይችላል በሚጽፈው ሊሆን ይችላል በውይይት መድረኮች ሊሆን ይችላል ፖሊሲዎችን ኢንፍሉዌንስ ማድረግ ነው። በእኛ ሁኔታ ቢያንስ ካሉን 20 ምናምን ካቢኔዎች 5 ሰው የብልጽግና ፓርቲ አባል አይደለም። 3ቱ የሚፎካከሩ ፓርቲዎች አባላት ናቸው። 2ቱ የማንም ፓርቲ አባል አይደለም። ቢያንስ 5 ሰው በካቢኔ ውስጥ ያሉ የተፎካካሪ ፓርቲ አባላት በከፍተኛ ደረጃ የብልጽግናን ፖሊሲዎች ቻሌንጅ ያደርጋሉ። የካቢኔ መድረኮቻችን በቲቪ ስለማይታይ ሰዎች ምንም የማይቃወሙ የማይናገሩ ሊመስላቸው ይችላል። በከፍተኛ ደረጃ እያንዳንዱ አዋጅ፣ እያንዳንዱ ደንብ፣ እያንዳንዱ የፖሊሲ እርምጃ ከነሱ ፓርቲ እሳቤ ብቻ ሳይሆን ኢትዮጵያን ይጠቅማል በሚለው መንገድ በከፍተኛ ደረጃ ቻሌንጅ ያደርጋሉ። አንዳንዴ እናደምጣቸዋል፣ አንዳንዴ ደግሞ አንቀበላቸው። ግን አለ የፖሊሲ ኢንፍሉዌንስ አውድ መድረክ አላቸው። የተመረጠ መንግስት ያልተመረጠን ፓርቲ ሲያሳትፍ በኢትዮጵያ ታሪክ የመጀመሪያው ነው እኛ አልነበረም። ይሄን ነገር እናስፋው ወይስ እናጥበው የሚለው ጉዳይ የሚወሰነው በማድረጋችን ባገኘነው ውጤት። ውጤታማ ከሆነ ይሰፋ ይሄዳል፣ ውጤታማ ካልሆነ እየጠበበ ይሄዳል። ግዴታ ስላልሆነ ማለት ነው። እኔ እስካሁን ባለኝ ኤክስፒሪየንስ የፖሊሲ ኢንፍሉዌንስ ላይ በተለይ በካቢኔ ደረጃ ያሉ ሚኒስትሮች አንደኛ በጣም አንበበው ተዘጋጅተው ስለሚመጡ፣ ሁለተኛ ከብልጽግና ሐሳቤ ውጪ ሌሎች ሐሳቤዎች ኮንሲደንት ይደረጉ ሐሳብ ስለሚሰነዝሩ ኢንፍሉዌንስ እያደረጉ ነው ብዬ ነው የማምነው። ጥያቄ ያነሳሉ፣ ቻሌንጅ ያደርጋሉ። ሰዎች የብልጽግና ደጋፊዎች ብለው ይተርቧቸዋል። እኛ ደግሞ የተቃዋሚ ተወካዮች ሆኖ ያስቸገሩን እንላቸዋለን። መሃል ላይ እነዚህ ሰዎች የሚያስተናግድ ባህል ማዳበር አልቻለም። እኛም መክፋት እንፈልጋለን፣ እናንተ ያልገባችሁ መክፋት ትፈልጋላችሁ። ይሄ በድምሩ እንደ ሀገር ፖሊሲ ላይ ማምጣት የምትፈልጉትን ኢንፍሉዌንስ ይጎዳል። ሶስተኛው የአመለካከትና የባህል ተጽዕኖ መፍጠር። ሰው ባይመረጥ፣ ምርጫ ባያሸንፍ፣ ፖሊሲ ኢንፍሉዌንስ ባያደርግ፣ ቢያንስ ፖለቲካል ቫልዩስ ካልቸራል ቼንጅ ማምጣት የሚያስችል መድረክ ይፈልጋል። በሱ ሐሳቤ ለምሳሌ አንዳንዶቻችሁ እንዴት ሰው ይሰርቃል እንዳላችሁት ሊሆን ይችላል። እንደዚህ አይነት ያሉ ሐሳቤዎች ስልጣን ባንይዝም ፖሊሲ ኢንፍሉዌንስ ባናደርግም በተደማጭነታችን ልክ ትውልድ ላይ ኢንፍሉዌንስ እናደርጋለን፣ የካልቸር ለውጥ እናመጣለን። የፖለቲካ ዓላማ ከሞላ ጎደል እነዚህን ያዘ። ለስልጣን ለምታደርጉት ትግል የሰላማዊ ትግል መርጣችኋል። መደራጀት፣ የጠራ ሐሳብ መያዝ፣ የተሻሉ ሰዎች መሰብሰብ፣ ማህበረሰቡን ማሳመን ይጠበቅባቸዋል። ያ ካልተሳካስ ቢያንስ በጀመርነው መንገድ እያሰፋን ተሳትፎን ካበዛን የፖሊሲ ኢንፍሉዌንስ አይዲያስ ማመንጨት ትችላላችሁ። ሁለቱ ከቀሩስ ባሉ ሚዲያዎች በጽሁፍ በንግግር የካልቸራል ቼንጅ ሊያመጡ የሚችሉ ኢንፍሉዌንሶች ማድረግ ትችላላችሁ። ይህም በማድረግ የፖለቲካል እንቅስቃሴያችሁን ለኢትዮጵያ ትርጉም ባለው መንገድ መደገፍ የምትችሉ ይመስለኛል። በርካቶቻችሁ የፖለቲካ ምህዳር መጥበብ መስፋት ብላችኋል። የፖለቲካ ምህዳር መጥበብ የለበትም፣ በማንቆጣጠረው ልክ መስፋትም የለበትም። አንድ ሰው ልብስ የሚያሰፋው አካሉን ለመሸፈን ከብርድ ራሱ ለመከላከል አላግባብ የሰፋ ከሆነም ያን ተግባር ሊፈጽም አይችልም።
አይታችሁ ቆይ አንዳንድ ሰዎች ልካቸው ያልሆነ ልብስ ከለብሰ ከወጡ በኋላ ሲስቡት ይታያሉ ሲጎትቱት ችግር ነው እሱ መጥበብም የለበትም መስፋትም የለበትም በሕግ አግባብ ገቨርን የሚደረግ መሆን አለበት ጠበበ ብለን ስናነሳ ምን ያክል ስፋት ነው እየጠበቅን ያለ ነው የሚለውን ጉዳይ አብሮ ማየት ጠቃሚ ይሆናል በ 1860ዎቹ አካባቢ ራሻ ወነበረው እንደዚህ አይነት የፖለቲካል ያልተገራን ቅስቀሳ ኒሂሊዝም የሚባል ነገር ነበር ሁሉን ነገር መቃወም ሁሉን ነገር ማውገዝ እነሱ በኋላ አውዳሚ ተውት ሲሉታል አውዳሚ ነው ሁሉን ነገር መቃወም ውጤት ያመጣ ሀገር ልክ እንደ ባይስክል ሁለት ፔዳል ያለው ባይስክል በአንድ እግር ብቻ ማሽከርከር እንደማይቻለው ግራም ቀኝም እየተባበሩ ሲያሽከረክሩት ወደፊት መሄድ የሚችለው ዜጎች መንግስት ፖለቲካል ፓርቲዎች ምሁራን እያንዳንዱ ስቴክሆልደርስ በተገቢው ደረጃ ወደፊት እንድትሄድ የሚደግፋት ሀገር ከሆነች የምናስባትን ሀገር እናመጣለን አንዳንዱ ወደፊት አንዳንዱ ወደኋላ አንዳንዱ እየሮጣ አንዳንዱ የሚቆም ከሆነስ ቢያንስ የምንፈልገውን ነገር ባጠረ ጊዜ አናሳካም የትብብር ነገሩ የሚያስፈልገው በዚህ እሳቤ ነው የጋራ ምክር ቤት መቋቋሙ ጥሩ ነገር ነው የቤት የመሬት የቢሮ የፋይናንስ ያዳራሽ በእናንተ በኩል እጥረት እንዳለ በእኛ በኩል ደግሞ ብክነት እንዳለ አንስታችኋል ሁለቱም እሳቤዎች በዜሮ የሚባዙ አይደሉም እውነት ነው የሚፎካከሩ ፓርቲዎች በሚፈልጉት ልክ ሪሶርስ አግኝተው አዳራሽ አግኝተው እሳቤዎቻቸውን ለማድረግ ውስንነት ይኖርባቸዋል እኛ ቆየት ያለ ስለሆነ ብዙ ቦታ ስለነበረን አዳራሾች ስላሉን እኩል አይደለም በቁጥሩም በፋይናንስ አቅሙም እኩል አይደለም ይሄን እኛ እንደ ፓርቲ እናያለን ማድረግ የምንችላቸውን ነገሮች እናያለን ማድረግ የምንችላቸውን ነገሮች ለማየት ግን ከእናንተም ይፈልጋ አንተ ነገር አለ አሁን 66 68 ገደማ ፓርቲዎች ኢትዮጵያ ውስጥ አሉ ለ68 ሊቀመንበር ቦታ የለንም ለ68 ሊቀመንበር ቢሮ የለንም ግን ችግር እንኳን ቢኖር 2 3 4 5 ፓርቲ ብትሆኑ ከብልጽግና ጋር 5 ወይ 6 ቢሆን ሳንቸገር ለምሳሌ ዛሬ ውይይቱ 5 ፓርቲ ብትሆኑ ከእያንዳንዱ ፓርቲ 5 5 ሰው ቢሆን 20ውም ሰው 25ቱም ሰው መናገር ይችል ነበር ማለት ነው ስንበዛ መበተን ብቻ ሳይሆን በዚያው መጠን አቅማችን ውስን ይሆናል እናንተ ምርጫ ገና ስለሆነ ከወዲሁ በሰከነ መንገድ ተነጋግራችሁ 2 3 4 ቢበዛ ፓርቲ ብንሆን አብዛኛው የሚነሳውን ጥያቄ ለመፍታት እድል ይሰጣል 60 70 ፓርቲ ሲሆን ግን ያስቸግራል እና ሰብሰብ ማለት ለፓወርም ለኢንፍሉዌንስም ስለሚያግዝ ብታስቡበት ለምሳሌኛ ኢህአዴግ በነበረበት ሰዓት 4 ፓርቲዎች ነበሩ 5 ገደማ ሚሊየን አባላት ነበሩ አሁን በርካታ ፓርቲዎች ስንጨምር 10 ሚሊየን ገብተናል ሰፍተናል እንደ ፓርቲ በከፍተኛ ደረጃ ቁጥራችን አድጓል በዚያው ልክ ያመልካከት ጥራት ለብነት መቀነስ መትጋት ላይ ስራ ያስፈልገን ይሆናል እንደው ቀላል ነው ማለት አይደለም ሰብሰብ ስትሉ ተከትሮ ይመጣ ቻሌንጆች አሉ ግን ብትሰበሰቡ ለማገዝ ይመቻል ነሱን ብታስቡበት በእኛው ግን በሁለት መንገድ ብታዩ ጥሩ ነው ምንም አናባክንም የመንግስት ሪሶርስ ማናባክን እንደው ጫዋ የብፁዓን ስብስቦች ነን ብዬ አልመጻደቅባችሁ ችግሮች ይኖራሉ በሌላ በኩል ደግሞ ብልጽግና መንግስት ነው አሁን ስልጣና የምትሉት ቀድም ያላችሁትን አትስረቅ በርተሰራ ስንዲያልማ ምንለው በዛ መንገድ ነው በተሰበሰብን ቁጥር የፓርቲ ስራ ብቻ አርጋችሁ ማየት የለባችሁ ስልጣናዎቻችን ህዝብም ተዋይቶባቸዋል በሚዲያም ተለቀዋል የፓርቲ ብቻ ጉዳይ አይደለም አቲቲዩድ ላይ ስሩ ስላላችሁ ከዚህ ቀደምም አሁንም ዛሬም እንዳላችሁት አቲቲዩድ ደግሞ በስልጣና ነው የሚመጣ እና እንደ መንግስት የምናደርጋቸው ነገሮች ከፓርቲ ጋር ሳይቀላቀል ለይታችሁ ማየት ብትችሉ ጥሩ ነው መንግስት ስለሆን ወረዳው ዞኑ እና የሚሰበሰበው ለፓርቲ አላማ ብቻ አይደለም ያም እንደተጠበቀ ሆኖ ግን ምንም ብክነት አያጋጥምም አንቀላቀልም የፓርቲና መንግስት ጉዳይ ሳንቀላቀል ነው ምን ሰራው
بلو من نقر أسجعي المفتش يسفل قال ما رم يسفل قال تجاريس دارهونه يهنن بوردر نانت بالانس ما درج بتشيلو ترونه بيني بقول إن دقبات وصلنا مفتشاله بزوج زي من ويايبت عون مفتشاله ما هون زي لبت فتشل أكمل فكر مثلا لما رك لما استكاكل مكرال يبرتك عن هالدار متبعن بين ملكات جن ولا شو مزيان لا شو مجنز بيا لبتشو يتين يوم تشاوتا يتشاوتا هقال بولي بولم فوتبولم باسكتم يتشاوتا هقيل لو تشاوتا هيل إني أمن تشاوتا وني بروتيكال تشاوتا هق عند ما أسفل لقونا بهق مدانية من دال لبت ما من أسفل لاجين بعند بقول يهق ليل الناي كبرم فتيه اللم يلا شو بيلا من قدمو تشاوتا أو هقال با دانيا البا دم مارجو مسب تككلا مشلين هج أسفل قال يأثيوبيا ي political مهدر ي democracy مهدر بني إمنت متبا بيتايبت متايبت من دونه لو توصي متى لرجيم جزي يتزكى بامبا كفتنا سن كفت تزكتوا يكو يي بامبا عندما تأكل كوشاشام ألجيم وهم تكلاقلو يفسو يتكلاكلو بركت يالو لإثيوبيا هلونا ما بيجو سبي وش فسوال إيجو يس هيدس وهاو كالجيو وهاو كاباراو بتوسنا بنزستر وسوسنا درجة يسكنه متوال من مالتنا إيه أنت يدفر رسوها أبوار تكلاكلبت أفر تكلاكلبت وها لمازلات يسولج بيدقفو يبلت يعقوش شوال أوراون كوست لك معلم بلاش بيجا شوهم بتنكاكوت يبلت إذا فرسال إذا فرسال نجري ما ترى سكنتنه جزينه وهاون زم بلاش بتتوت راسه أفرز زك يالا يتكمته وهاو دمو يتنصافه كجزي بذات يتقل له هدا بيني هون يتا يتقامي فارتي نبرو سوتش نوس النل متتو سلطان ميزوي مسلاشو سوتش علو سلطان عندما يزو سيغباتشو ملسو يكو رفو سووچالو ندزيال نبرم نگگرو آهون قدو لمساي بس منتا چو مسارت عالتدرگم بلاچوار اتدر يس منت كوي اللم سم منتو وداغر قبتا چو پرتكال پارتي ونات چو بس اللام آوين انگرد تو دادرا چو کاشن نفا چو سلطان سرونا وطادر هونو رقمو ويم تاتا كي هونو يغلق قلو سووچ ديموبلائز ميونو بتن منگر انكتل آهونم لزيا إنن سرا باعكر استاكمن بوجر داتام يسر رميه ياسفل لقال هيدتون جن يعني إندنا برو على جيوم مباراهم تقاوم مبرو الفسسم من نات أبوال بملكاين جن سوت الكلام تام بس زيها لتوست متتو سكنو بارتي لموني مكروال عند الزاو ما قتل في اللبوس وتشالو ولا توم بعارة ماسك الدمو ليتو بيهونيتا ميتشو أيدل የ ኢንክሉሲቭ ናሽናል ዲያሎግን በሚመለከት የፓርቲ አባላት ብቻ ናቸው የሚሳተፉት ለተባለው ብዙ አልገባኝም ምክንያቱም ገና ወደ ውይይት አልገባንም እያደረጉ ያሉት አጀንዳ ነው የለዩ ያሉት በምን በምን ጉዳዮች ላይ መወያየት እንዳለብን አጀንዳ ነው የለዩ ያሉት አጀንዳውን ብልጽግና ብቻ ነው ያቀረበ ያለው ካላችሁ እናንተ ማቀፍ ትችላላችሁ እንደ ፓርቲ የግድ በክልል ብቻ ሳይሆን እዚህ ያላችሁ ሰዎች እንደ ፓርቲ በዚህ ጉዳይ መወያየት አለብን ማለት ትችላላችሁ ከዚያ በኋላ እንዴት ነው ሰው የሚወከለው ውይይቱ እንዴት ይካሄዳል በፖለቲካ ፓርቲዎችም በተወካዮችም ያንዴ ይመስለኛል ለቅድመ ተነሳው ሐሳብ የሚበቃ ነገር ይፈጠራል አሁን ባለው ሁኔታ ብልጽግና ብቻውን የሚያሳተፉ ነገር የለም ቢሳተፉም ዋጋ የለውም እናንተ ሐሳብ ካልተደመጠ ካልተግባባን በቀር የኛ አቋም ብቻ የናሽናል ዲያሎግ ሐሳብ መሆን አይችልም እንደዛማ ከሆነ በጣም በርካታ አፍሪካ ሀገራት እኮ ብዙ እንዳትቸገሩ በዚህ በርከት ያሉ የአፍሪካ ሀገራት ስልጣን በማራዘም ማሳጠርና በአንዳንድ ጉዳዮች ህገ መንግስት ቀይረው አጽድቀው ስራ እየሰሩ እኮ ነው እኛ ያንን መንገድ ያልመረጥንበት ዋናው ምክንያት ብዙ ጊዜ መንግስታት ህገ መንግስት ቀይረው ያቃሉ የመጣው ሁሉ እየቀደደ ከመሄድ ገለልተኛ አቋም ተቋም ተቋቁሞ ህዝብ ተወያይቶ ከሞላ ጎደል የሚያግባባን ነገር ቢሆን ይሻላል በሚል ሳቤ በሙሉ ኮሚትመንት የገባንበት ጉዳይ
إننا ننتم دقفو إن يامن دقف الناس ساقو إنين بقى وكسب ماقو وكسب ناشنال ديالو واتاقي منهم أتانا قرونهم يميل كسب نبر يملس نلاش وملاش ودين يام وديلوش مقرب يلا باشون قلل تين يعني ديبندنت وناشو بقى كلاين متعبون على باشو يميل نبر ملاشاتين سوتشون كلال سوتش أيدلو مودان داندو ميتة قاقو عمش لينجيم قن كرب بلن كعجز ناشو ما 2% باي ساقال زدنا 1% 8% كت ساقال كرودو مودفيت تولد يسر رابطه يدالنا قللتين يعني وهي ترانسشنال جستيس وغار تقلقوا تنساو قد داي ترانسشنال جستيس انستوشنال بيسر راس رانو انكلوزي ناشنال ديالوغ كوميشن تقوى قمال بسو ميسر رانو ولاتشن من نساتف باتيونا لنعم دا بارتي ان دمان نعم بارتي نو من نساتفو تاك او موسي بالغن بتليتو بيوست يتاك او مو بهل اند درك آلت كهون سنقناي موقع قس بيتشا كهون حساب مدقاقف يمانچل كهون بنقاوم بانقاوم ترقوم يلو تقاوم موني اللبت اندلم مريتنو عندنياو كارسو بلاي ليلانياو بدبوس ياقز يبلت معلمات يبلت مزرات يبلت ماجاد يمياسچل نگر مفترن اهو لمسالي يقامبي اللاو واندم يانسوت عندانو قداي مفتش يلبت نگر بانقنا انزاري አልሰማው ተቃሚ ግባት ነው ለኔ ማለት ነው የኦፖዚሽን ፓርቲ አመራሮች ይሳተፉ ተብሎ ተወሰኖ ሲያበቃ ሲሳተፉን በሰፈር ነው አሁን ተከልክሎ አልተሳተፉ ከተባለ ከኛ ፓርቲ ውሳኔ ውጭ ስለሆነ እንፈትሽዋል እናስተካክለዋል እንደዚህ ከሆነ ግባት ወስደን ሪስፖንስ ለምናደርግ የናንተ መምጣት መገናኘት ፋይዳ ያለው ይሆናል ዝም ብሎ ከሆነ ግን አንዳንድ ጉዳይ በእኛ ደረጃ ማይታይ ጉዳይ ከሆነ ግን ለምሳሌ መሬት በሚመለከት ሁላችሁም እንደምታውቁት የፌደራል መንግስት መሬት የለው መስጠትም መከልከልም አይችልም መሬት የክልሎች ነው አሁን መሬት የሚባል ጥያቄ እኔ ጋር ማንሳት ትርጉም የለው የለኝም ስልጣኑ የለኝም መሬት መስጠትም መከልከል በኔ ስልጣን ልክ ወይም እንደ ፓርቲ ከሆነ በፓርቲያችን ማድረግ የሚገባንን ነገር እንደ መንግስት ከሆነ እንደ መንግስት ማድረግ በሚገባን ጉዳዮች ላይ ብቻ ያተኮረ ቢሆን ፍሬያማ ይሆናል ብዙ ጊዜ ያለው ችግር ምንድነው እኛ በውስጣችን የተፈጠሩ ችግሮች ውጫዊ ማድረግ ለምሳሌ አለመሰብሰብ ጠንካራ ፓርቲ አለመሆን የናንተ ችግር እንጂ የኔ ችግር ሊሆን አይችልም በተደጋጋሚ አንስቼዋለሁ አሁንም ብትሰበሰቡኝ አልመደገፍ ዝግጁ ነን ፋይናንሻሊ በማንኛውም ነገር ባለ አቅም እንደግፋለን ሰብሰብ ካላችሁ ግን እናንተ ችግር የኛ ችግር አርጋችሁ ካያችሁና መፍትሄ ከኛ ከፈለጋችሁ የችግሩ ሶርስ ለማይታወቅ መፍትሄ አይመጣም የተስተካከለ አይሆንም እና አንዳንዱ ጉዳይ ወደ ውስጥ ብታዩ የለም ወይ ኦፖዚሽን ፓርቲ ማየት ያለባችሁ ጉዳይ የለም ወይ በጋራ ምክር ቤቱም ይሁን በተናጠልስ ማድረግ የምትችሏቸው ጉዳዮች የሉም የሚለውን ብታዩ ብታስቡበት ጥሩ ነው ያለ እናንተ ለመፍቴ የተሻለ ውጤት ያመጣል ብዬ አስባለሁ የዚህ መንግስት የታችኛው ርከን ችግር አለበት በቂ ሰርቪስ ይሰጣልም ላላችሁት በእኛ ግምገማ በታችና በላይ ርከን አልከፈልነው በእኛ ግምገማ ከላይ እስከታች ብዙ ማስተካከል ያለብን ነገር እንዳለ የምንገባቸውን ቃሎች በተሟላ መንገድ ዴሊቨር ማድረግ እንዳለብን ከሌብነት መሰብሰብ እንዳለብን ሰዓት ሳይገድበን መስራት እንዳለብን ነገ መገም ነው ያም ሆኖ ወደ ታች እየወረደ ሲሄድ በብዙ ምክንያት የሚሰጠው ሰርቪስ ለናንተ ብቻ ሳይሆን ለመረጠን ህዝብም ጭምር አስቸጋሪ ነገሮች እንደሚያጋጥሙ ይታሰባል ሱፐርቪዥኖች እናካሂዳለን በመናካይዶስ ፕሮቪዥን እንደ ፓርቲ ብቻ ለምናረጋው የናንተም ተወካዮች በመንግስት ውስጥ ያሉ እየተወከሉ በየክልሉ ሄደው ያያሉ የተሰራውን ስራ የጎደለው ህዝብና ወያያለን በሚነሱ ሐሳቦች ሱፐርቫይዝ እናረጋለን መልሰን እንገመግማለን እቅድ እናወጣለን በዚያ መንገድ ነው ምን ሄደው ለብነት በሚመለከት ችግር አለ እነት ነው ችግር አለ ምሬትም አለ እኛም እንሰማለን እርምጃ ይወሰዳል ወይ ላላችሁት በጣም ነው የሚወሰደው
ባለፉት 6 ወራት ብቻ ከ8000 ሰው በላይ የብልጽግና አባላት ተመጃ ተወስዶባቸዋል። እስር መባረር ከደረጃ መውረድ በየጊዜው ይገመገማል። ሰው ይባረራል፣ ሰው ይወርዳል። ደግነቱ ግን ሲወርድ ስልጣን ላይ ካለ የብልጽግና አመራር ነው። ሲወርድ ግን ወይ አማራ ነው ወይ ኦሮሞ ነው ወይ እስላም ነው። ሲጠየቅ እስላም ስለሆንኩ ክርስቲያን ስለሆንኩ ኦሮሞ ስለሆንኩ የሚል ካባ ይለብሳል እንጂ ስልጣን ላይ ያለ ግን ብልጽግና ነበር። እኛ ገምግመን ስናባረር የሚጣበቅለትን ግሩፕ ይፈልጋል። ለምሳሌ 10 አመት 20 አመት ስልጣን ላይ ተቀምጦ ያልሰራውን ስራ አሁን ከወጣ በኋላ በሆነ ግሩፕ ስም ሊያሳካ ይሞክራል። እድል አግኝቶ ያልሰራው ሰውዬ ማለት ነው። ይህንን ችግር በእኛ ሳይድ ብቻ ሳይሆን እናንተም በማገዝ ልናሻሽለው ላልናጠፋው እንችላለን፣ ግን ልናሻሽለው እንችላለን። ሰርቪስ፣ ፓስፖርት፣ ደሞዝ የመሳሰሉ ጉዳዮችም በዚህ ውስጥ ይታያሉ፣ ተገምግመዋል። አብዛኛዎቹ ለማሻሻል ጥረት እያደረግን ነው። እናንተ እንድታግዙ የምንፈልገው ለምሳሌ የሲቪል ሰርቪስ ሪፎርም አብዛኛው የእናንተ ጥያቄ የተነሳበት ማጠንጠኛው ሲቪል ሰርቪሱ በህግ በስርዓት ሪስፖንድ ማድረግ የሚችል አለመሆኑ ነው። ጥናት ተጠንቶ ስራ ተጀምሯል። ይሄን ቀረብ ብላችሁ ማገዝ አለባችሁ። ሲቪል ሰርቪሱን ካላሻሻልን በስተቀር ለአመታት የቆየ ስለሆነ ሌብነቱም፣ የአሰራር ስርዓቱም፣ ዘመናዊነቱም፣ ለጥያቄ ፈጣን ምላሽ መስጠቱም በምትፈልጉት ልክ መሆን አይችልም። ሪፎርም እናርግ ስንል ካልፈቀዳችሁ ወይም ካላገዛችሁ ችግሩን ብቻ በመናገር መፍትሄ አናመጣም። ለዚያ ተባባሪ ብትሆኑ ብዙ ጉዳይ መፍትሄ የሚያገኝ ይመስለኛል። እህት ያነሳችሁን ጉዳይ ፕሮጀክት በሚመለከት በፋይናንሻል ስርዓት ካልተመራ ያልሽው በጣም ትክክለኛ ኮንሰር ነው። እያንዳንዱ ፋይናንስ በህግ ካልተመራ ይመዘበራል። የግድ እኔ መሆን የለብኝም፣ ማንም ሰው ይመዘብረዋል። እና ሀሳብሽ ትክክል ነው። ስራዎች እንዳይሰሩ እንቅፋት የሚሆኑ ፓርቲ፣ ግለሰብ፣ ቡድኖች አሉ። ለምሳሌ ገበታ ለሀገር ገበታ ለትውልድ ብለን አሁን ወንጪ ጎርጎራ የምንሰራውን ስራ እኔ ግዴታ የለብኝም። እንደዛ ብዬ ሰው እራት ብሉና ብር አዋጡ ለማለት ግዴታ የለብኝም። አልተለመደም። ይሄ ግን በታክስ የምንሰበስበው ሀብት በቂ ስላልሆነ በሌላ መንገድ ብር እንሰብስብና አንዳንድ ሴክተሮች እንደግፍ ብለን ወንጪ ጎርጎራ የምንሰራው እያንዳንዱ ፕሮጀክት አንቺ ለእውቀት ለራስሽ ፍላጎት ካለሽ ፒኤምኦ መጥተሽ ማየት ትችያለሽ። እያንዳንዱ ፕሮጀክት ፋይናንስ ህግ ኃላፊ ተመድቦ ምናምን የሚሰራው ኦዲትም ይደረጋል። ቻሌንጁም ብዙ ነው። ስራ አጥነት ደቡብ ላይ እህት ያነሳሽው እዛ ማዶ ስራ አጥነት ኢንጀነራል ኢትዮጵያ ውስጥ ችግር ነው። በጣም በርካታ ወጣቶች አሉ። በዚያ ልክ እስራኤል ያው ኤፈርት እያደረግን ነው። በተቻለ መጠን እዚያም የሚቆፋፈረው ነገር የምታዩ በሙሉ ስራ ይፈጥራል። በዚህ አግባብ የስራ ችግር ለመቅረፍ ጥረት እየተደረገ ነው። በቂ ስራ አጥነት ቀንሰናል ብለን አናምንም። ብዙ ስራ እንደሚጠበቅብን እናውቃለን። ግን ሙከራዎች አሉ። በየቦታው የሚሰሩ መንገዶች፣ የሚሰሩ ግድቦች፣ የሚሰሩ ፕሮጀክቶች በሙሉ አብዛኛው ኢትዮጵያውያን ስለሆነ ያሉበት አሁን ጫካ ብትሄጂ ሁለት ሶስት ሰው ሊኖር ይችላል። 99% ግን ኢትዮጵያውያን ናቸው ሁሉን ስራ የሚሰሩት። ያ ሁሉ ወጣት ስራ እንዲያገኝ እድል የሚሰጥ ነው። ወደፊት ደግሞ እየተባበርን ሰላም እየበዛ ሲሄድ ሀብታችን እያደገ ሲሄድ እርስዎ እንደተመኙት አይነት ነገር ይፈጠራል ብዬ ተስፋ አደርጋለሁ። ትምህርት ጥራት በሚመለከት ቅድም ያነሳሁት ከእናንተ ወገን ሆነው ከእኛ ጋር ከሚሰሩ ሰዎች አንዱ ፕሮፌሰር ብራው ናቸው። ለእኛ ፓርቲ አይመቹም። ሀሳብ አላቸው፣ እውቀት አላቸው፣ ልምድ አላቸው። በየስብሰባዎቻችን ቻሌንጅ ያደርጋሉ፣ ጥያቄ የለውም እሱ። በሌላ ወገን ደግሞ ለሙያና ለስራ ታማኝ ናቸው። እኛ ጋር ሲጨቃጨቁ እኛ የሚያበላሹ ነው ይመስለን። በነገራችን ላይ በብልጽግና መድረክ አንዴ ሳይሆን ከአምስት ጊዜ በላይ እንዴት ፕሮፌሰር ብርሃኑ የትምህርት ሚኒስቴሩን ይመራሉ፣ እያበላሹት ነው ለፓርቲያቸው አቋም እና አላማ የሚል ክስ ነው እኛ ጋር ያለባቸው። ምስጋና የለባቸው ልክ እሳቸው እንዳበላሹ ተደርጎ ማለት ነው። በውስጥ ያለው ሁኔታ ግን የሚያሳየው ከእድሜያቸው ካደጉበት ፓርቲ
بتشجّر منجد تقامات سويش سب سبوا تغيير لمامتات كفتنيا ترتي على قولنا لمسالة إنيا بكيجي درجة كسلاسا شبلاي كيجي جنب تنال باللفوت أمس دستامتات سلاسا شبلاي كينا غاردن يزانات مويا مالت لمن تاتشنو شغوان سلاس سبا يونيورسيتي كنس دستامت أند برانش السران الساتشو تاتشنيا اللون كايو بوالا هاي سكول لاينو كفتنيا غابيا اللو بلو بزيه عمت عمرو التانت قدما كفتنيا هبت السباسو ويبوتاو يا هاي سكول ماسفافاتن لمسرات ترتي يارقول ونت لما نقر بتام تكيت منستروش ناتشو بس تاتشو لك ريسورس السباسو تشجر لما فتاتي مكبت كبجت ويتش مالت بزي سراتشو ناكبراتشو عالل لسراتشو بالاتشو تام ماينت ناكبراتشو عالل سلمي تشكون دمو اي ميتشن ايهنن بالانس ارغن ونيا من هيدو ليلا ونديت نميا والاك بنيا بكل غن يالو تمرت منستير انديت لساتشو يسطال بروفيسور بيينه بيتروس اندمتاقوت بتام ادمي تگب سينيور بوليتيكانيا ناتشو زمبلو نغر مالف ايچلو زمبلو لسلطان ويله تقم بلو نغر متو ايچلو لساتشو بوليسي تقوام نو يمرو يالوت يساتشو تقوام مياوطاون بوليسي نو ابزانياون منغستاچن سرا بلو ميتتقمبت بروفيسور بيينه قلال سو ايدلوم زمبلو كتمساستو ميدو سو ايدلوم بماننياون گوداي كريتيكالي ايشو ياناسال بيلا منغر كن بالاچو قتلك تقوامون اتناكرو وطاتوچ ياستمارو دمو ጥሩ ጥሩ ሐሳብ ያፈልቁን እዚህኛ እንደ መንግስት ቢያስቸግሩንም ሐሳባቸው እና ወቀታቸው ስለሚሻል አብረን ብንሰራ ይሻላል ነው አብረን ብንሰራ ተመክቶን አይደል ሌላው ሰው እንዴት ነው ያላቀም ይሄንን እስካሁን ባለው ሁኔታ በካቢኔም በክልል ደረጃም በተወሰነ ደረጃ ከናንተ አካባቢ ሰዎች አስገብተን አዲስ ካልቸር ለማምጣት ሞክረናል በቂ ካልሆነ እንፈትሻለን በቂ አይደለም ይበልጥ ቢሰራበት ካላችሁ ለምሳሌ የቀደም የጋምቤላን እንፈትሻለን ያሉት ትክክል ከሆነ እናስተካክላለን ሲዳማ ላይ ተባለው እንፈትሻለን ትክክል ከሆነ እናስተካክላለን ዝግጁ ነን ለዚህ ማለት ነው ከእናንተ እነተኛ መረጃ ከመጣ ለማረም በጣም ዝግጁዎች ነን እኛ ግን እንደ ፕሮፌሰር ብራኑ እንደ ፕሮፌሰር በየነ አይነት እንደ ዶክተር በለጠ አይነት ወጣቶች ሙያቸውን አክብረው የሚሰሩ ከናንተ ወገን ቢከላከሉ ለኢትዮጵያ ጥቅም እንጂ ኪሳራው አናምን እንደዛ አናምን ዋናው ሰው ሲቀመጥ ግን ስራውን መስራት አለበት ከተቃዋሚ ሆኖ ወንበሩን በትክክል የማይገለገላለ ከብልጽግናም ሆኖ የማይገለገላለ ቀደም እንዳነሳችሁት በዘር ምክንያት በእምነት ምክንያት በገንዘብ ምክንያት ብልጽግናም ሆኖ የሚያበላሻል ሰው እንግዲህ ጨው አይደለምኛ እየቀመስን አናረገውም ይሰጣዋል ይታያል ሲሳካለት ይቀጥላል ሳይሳካለት ሲቀር ደሙ ይወርዳል ያንን እናንተ ከግምት ብታስገቡ ጥሩ ነው በእኛ በኩል ግን ሙከራዎች ያሉ ይመስለኛል ለምሳሌ ONLF እናት ያነሱት ሁሉን ማሳብ ተቀብያለሁ ግን ONLF ተወካይ በእኛ በፌደራል መንግስት ውስጥ የንግድና ኢንዱስትሪ ምክትል ሚኒስትር ናቸው ከኛ ጋር ይሰራሉ አይ ሆፕ በክልልም እንደዛ ያሉ ይመስለኛል የሚቀር ነገር ካለ ጣቃ ገብነት ካለ ግን እንፈትሻለን ችግር ካለ ፈትሸን እናስተካክላለን እርሱ እንዳሉት ሰላም ያስፈልጋል እርሱ እንዳሉት ትብብር ያስፈልጋል ከዚያ ውጭ ያለው አንዳችን ባንዳችን ጣልቃ ብንገባ ጥቅም የለው እኔ ያለኝ ሐሳብ ጥሩ ትብብር አለ ብዬ ነው የምገምተው ችግር ካለ ግን ያው አቶ አደንም የእናንተና ካይ ፖለቲካ በደንብ ስለሚያቁ ከሳቸው ጋር በመሆን ማየት ይቻላል እርሱ ግን እንደሚያቁት በኢትዮጵያ ታሪክ ሶማሌ አፋር ወይም ጋምቤላ ሚባለው በማዕከል ስልጣን ውስጥ እንደማንኛውም ብሔር መሳተፍ የሚችሉ ብቃት ያላቸው መምራት የሚችሉ ተደርጎ አይታሰቡ የኛ ፓርቲ ምክትል ፕሬዝዳንት ሱማዬ ናቸው ይሄ በኢትዮጵያ ታሪክ የመጀመሪያው ነው ይሄን ካደረግን በኋላ ይሄን ድል ካመጣን በኋላ የጎደለ ካለስ እየሞላን እንሄዳለን የየመጡት ድሎች ግን በልኩ ማየት ጥሩ ነው ቦርደር ላይ ያሉት ትክክል ነው በጣም ሰፊ ቦርደር ነው ተባብረን ሰላማችን ማስከበር አለብን ጋምቤላም እንደዚሁ ከሰላም ጋር ተያይዞ ተነሳው ሐሳብ ከፖለቲካል ስልጣን ውጪ ያለው በጣም ትክክለኛ ነው አቶ አደን እሳቸው ለጋምቤላ ተወካይ ያነሱት ሐሳብ በጊዜ አግኝተ ከተነጋገሩና መስመር እንዲይዝ ያድርጉ ሰጣው አጣጫማት ነው እዚሁ
مسألة لمات بين ملكت أتقال تمرت بيت تينا تابيا هوسبيتال لتبالو بزوم كراوتشالو بتأم بزوم كراوتشالو بزوم ميكر نجارالله كهذب غاية وعيان بسلونا ملشيش سون على نجاراتشو يعني أكل منجر يعني أكل هوسبيتال بيجي جزي على واقن بباجو جن بزوم كراوتشالو بزودا مو مياترو نجاروتشالو سونا كم بفكر متن يعيان لما هيد مكرالله إنفلاشن ترطوا أصلاً استأجر باند بكل ميجا ميجا بروجكت سلابزة، الإنفلاتشن قطعة يتزنقان دايهون، ما دافريا بدرم سلاب مايكرب مرتي يانسند دايهون، يسلام شجر سلالة مرتي يانسند دايهون، يميلوا قطعة يشتنستوال، كلهم حساب يعزو شير اللي عيالنجي ونتنا، سلام بيلبت بكي مرتين مرتين تككلنا، بروجكت ويش يبزو، يمن قصعن زبنا تيشن يوش دارلو تككلنا. Gun inflation locally bicara lagu daya dalam nanti anda political so tak allah. Jadi international yang lecik kerana yang yang cik kerana mafatat buzu itu rawa rawenno engkau allah. Murtiya bezan engkau allah. Dalam sari sendi ekspor tabulual macam dah buat bela ni nana. Ye mil dia kita nistual. Sele ekspor senaora ye local gu daya kerana mengadun mullah syakin yal malat. Dalam sari أني بيروك أجبها وهلا كسبات متو مليون دولار إسك أند بليون دولار لسندي إمPORT ناوتانة بير لك بجت تيزون دمارة بريا قستن ناوتانة بير أمنا النازندرو أند مبرا لاوتانة لمن سلام الرتب تبي أست مرت أندم كيلو سان نامتا بس هتشن مرت أقربست على في اللاجو تيجي ملصنو مارة بريا وين ملكت شيء أجعل يجمع جمانه نالا جن ننتبت جنزبون فلغونه غير مدارا بين ملكت and billion dollar no مجلس ميوتا لما دبر بانس هيا billion در subsidial Ethiopia host هلت تنياو bigger share by GDP governan سلاسة percent غدما شيرال هم bigger share hosto subsidy بيوسد Gun andebur gubrai kafilum. Ia gubernas sektor tak kalah gubrail. Madawari am tu ilal gubrai kafilum. Aninta jika cunya, nanti mengisut tomus naga militer agun. Macaira lebbet thinkingnya. Bemisat taulik lahagar kontribut maragal lebbet, mabala lebbet. Arsua turum mabagil sama naga lebbet. Gun gubur bicara. Izu kazik misrak shawasan nota. Ba andishi kuntal nak ziyabalai. استوری ات رگوار سواد رو چالو. ما دوباره هم توی لالو، مرتزرام توی لالو، لیکستینشن راتینیا بریکه فلان، یار سالو، آوت تو مشت اندالب بچوگن گدیت ارگوی استو. واقعیت بکالو، خورده ات رگالو. اندزی این تو نساسب بگارا فایت که ات رگن باست کرده اینفلاسیون لای، وقتی میتا آیچل. ناسون بن تگا گز دورنو. سلام به ملکت بات آمرکات تاسابان استاد چوار. كلهم تككلنا دلماتهم وطول مقباتهم لما انقساقسهم سلام بأي جو ياسفل لغا من تيا كيلو بامارا كدلن بورميا كدلن بيتين يوم كلل كسلام يتشال أماراج لأيتيوبيا اللبدا الناس كفتن يا فلاقوت المال لما سالي هتيانا ساتشو كلهم نميانا ساو بايزاوي أبا غداو اتشانا سالو شماغلو اتشانا سالو كيسو اتشانا سالو Ancam kecuali semua kerja, tetapi ambil dusta. Yang unfair lagi, salam. Salam malah tergen. Itu penhig, itu pen serat. Ia menaraga untuk negeri makbar cemer, mohon Allah. Kerja apa malas? Lama negar, lama uai tifak kerja mana yang awal kali, berdusta. Unfair lagi sunnahnya. Salam malah yang cinta lagu itu impose madrak kahon. Mat, yang awal. يسوف اللاجوت كتم واللات كهونا سلامي لوجا نعمة عمل مثالي إنيا إثيوبيان كارن ران ليلاس ودي مراي تشيلن بميلا سبيا لوس وخال as an example إيش بقى أنا نانتم رانا سلام أم تابييو نبيهدم آدم بيهدم تاجس بيهدم كنيا جربا لوس وشدم وهي ما سن جذابت إنه ربودين أن كبلهم سلامي لو يكاد لالمات كاندوچاف اندوچاف نوس دوالة نجي سلام نعمة عمل سلام نعمة عمل هك سرعات سن نكبر ی پلیتیکال آوردن لحول لاتین ایکوالی میسرامونس نرگاگ گذرم. مکرر چونگن اندیشه ماسه با چو راسوی می‌دونن که نو
ሁለተኛ ማንኛውም ሙከራችሁን በደስታ ነው እኛ የምናየው። ሞክሩ፣ አንድም ሰው ይሁን አምስትም አስርም ከቻላችሁ ጥሩ ነገር ነው። መንግስት ግን ሰላም ማስከበር ዋና ተግባሩ ነው አልሰራውም ላላችሁት በክስ ደረጃ ጥሩ ነው እንደ ወቀሳ እንደ ጥያቄ። መንግስት ግን በተቻለ አቅም መስዋዕትነት ከመክፈል ቦዝኖ አያቅም። ነገር ግን ሰላም እናንተ ማግዙ፣ የሀገር ሽማግሌውም ያግዝ፣ ሃይማኖት አባቱም ያግዝ፣ እኛም እናግዝ። መተው ካለብን እንተው፣ በዚህ አግባብ ሰላምን እናምጣ። በነገራችን ላይ እንደው ጀኑዊሊ ለእናንተ መናገር እንፈልገው እኛ ለህዝብ ቃል በገባ ነው መጠን አዲስ አበባን ለመለወጥ ግብርናን ቱሪዝምን ለመለወጥ የኢትዮጵያን ህዝብ ከሰፈርተኝነት ወደ ሲነርጂ ወደ መደመር ለመውሰድ እስከ መጨረሻው ቀን እንሰራለን። ለዚህ ምርጫ ስለሚመጣ ስለምንመረጥ ስለማንመረጥ ብለን አንቀልድም፣ ያልናትን እናደርጋለን። ለምንም እናደርገው ባለማድረግ እዚህ 15 ዓመት 20 ዓመት መቀመጥ ትርጉም አለው አናስብም። እኛ የምናስበው እያንዳንዷን ቀን ሰርተንበት ቁም ነገር አድርገን ማለፍ ነው። ማን ይዳኘናል? ትውልድ ችግር የለውም፣ ትውልድ ይዳኘናል። ራያ አገው በሚመለከት የተነሱ ሀሳቦች ሰምቻለሁ። ከክልሉ ጋር እንነጋገራለን። በእናንተ በኩልም ግን ከነበረው ሀሳብ ትንሽ ወጣ ብላችሁ አንዳንድ ነገር ለማየትና ለመነጋገር ሙከራ አድርጉ። ለምሳሌ አገውን ብንወስድ አገው ለትግራይ፣ ለአማራ፣ ለአፋር፣ ለኦሮሞ፣ ለምናምን ግሉ ነው። ትልቅ ታሪክ ያለው ህዝብ ነው። አስተሳሰሪ ህዝብ ነው። ራሱን ከህዝቦቹ ነጥሎ ማየት ሳይሆን እንደ ከዚህ ቀደሙ አስተሳስሮ የኢትዮጵያ አንድነት በሚያመጣ መንገድ ማሰብ የሚችል ህዝብ ነው። በዛም መታየት አለበት። አማራ ክልል ሚስተር ኤክስ ወይም የሆነ ባለስልጣን በደል ፈጸመ ማለት የአማራ ህዝብ አገውን አይፈልግም ማለት አይደለም። አማራ አገውን ከራሱ ነጥሎ ማየት የሚችልበት እድልም የለውም፣ በጣም የተዋሃደ ስለሆነ። ግለሰቦች ግን ያደርጋሉ፣ በየትኛውም ሳይድ ያጠፋሉ። እነሱን አይተን እንዳለ ወደ ህዝብ አንወስ ጥሩ ነው። ራያን በሚመለከት እንዳልሽ ነው እህቴ፣ የኛ አቋም የሶስት ሀሳብ አለ። ከዚህኛው ጫፍ የሚመጣው ፖለቲካል ኤሊት ራያ የኔ ነው ይላል። ከዚህኛው ጫፍ የሚመጣው ደግሞ የለም የኔ ነው ይላል። ሁሉም ጀስቲፊኬሽን አለ። አንቺም የራስሽ ጀስቲፊኬሽን አለሽ። የኔ አቋም ህዝቡ ይወስን ነው። ህዝቡ የተፈናቀለው ትግራይም ይሁን አማራም ይሁን አገውም ይሁን ወደ አገሩ ይመለስ፣ ወደ ቤቱ ይመለስ። ያ ህዝብ ወደ ፈለገበት ይወስን፣ እኛ እንወስንለት። እናቀላል አንበለው። ይሄን የማይፈልጉ ኃይሎች በግራ በቀኝ ይሳሳባሉ። የተፈናቀለ እንዲመለስ፣ ህዝቡ ራሱ እንዲያስተዳድር በጣም ብዙ ሙከራዎች ተደርገዋል። ግን በምንፈልገው ልክ አልሄደም። አንቺ እንዳልሽ ብዙም አጀንዳ ሰጪው ብዙ ስለሆነ ማለት ነው። በተቻለ መጠን ግን በዚሁ አጋጣሚ ያለኝ መልእክት ለትግራይ፣ ለአማራ ከትግራይ በኩል ራያን ወደ ትግራይ ለማድረግ 5 ሰው 10 ሰው 15 ሰው ገለው ራያ ወደ ትግራይ ቢሄድ ከሰላም ውጪ ቢሄድ የጊዜ ጉዳይ ነው እንጂ 20 30 40 ሰው ነገ ይሞታል በሌላ መንገድ። በአማራ ሳይድም ከትግራይ ሰው ሞቶ ወደዚህ ቢመጣ ሲሚላር ነው። ጥሩ የሚሆነው በሰከነ መንገድ ሰጥቶ መቀበል መርህ ላስቲንግ ፒስ በሚያመጣ መንገድ ተወያይቶ በህዝበ ውሳኔ መፍታት ነው። በንግግር በውይይት ብናደርገው ጥሩ ነው። ጦርነት አይጠቅመንም። በጣም እርስ በርስ እንድንዋጋ የሚፈልጉ ኃይሎች አሉ። 10 ክላሽ ሰጥተው በርታ ይላሉ፣ በኋላ የሉበትም። ኤግዛክትሊ ወንድሜ እንዳለው ነው። ብዙ አሉ ከግራ ከቀኝ ሊያባሉ የሚፈልጉ እና ኮንሽስ ሆነን ብንሄድበት ጥሩ ነው። ዲፕሎማሲ በሚመለከት በውጭ ጉዳይ ፖሊሲያችን እንደተቀመጠው ጎረቤት ተኮር ነን። ሁሉም ጎረቤቶቻችን ጋር በደምም ትስስር ስላለን በሰላም መኖር እንፈልጋለን። በንግድ መተሳሰር እንፈልጋለን። የኢትዮጵያን ጥቅም በስምምነት በንግግር እነሱ አክብረው እኛም የእነሱን ጥቅም ማክበር እንፈልጋለን። ኢትዮጵያ የአፍሪካ የምስራቅ አፍሪካ ሀውልት ናት፣ መሰረት ናት። ያንን ክብሯን ጠብቃ ትቀጥላለች። አፋር እና ሶማሌ እውነት ነው የኢትዮጵያ እስልምና ጉዳዮች ጀምሯል። እሱም ማጠናከር ነው የምንፈልገው። አንደኛ አፋርም ከፖፕሌሽኑ በላይ መሬት ያለው ክልል ያልታረሰ ያልተነካ፣ ሶማሌ ከፖፕሌሽኑ በጣም ብዙ በላይ ቦታ ያለው፣ ሁለቱም ጋር ትርፍ ቦታ ስላለ ህዝቡም አንድ ስለሆነ
ያን ነገር ማስቀረት ይኖርብናል። በዚህ ጉዳይም ሎካል ብቻ ሳይሆን የውጭ ሰዎች አሉበት ጥንቃቄ ያስፈልጋል። ተጀምሯል፣ በዛውን ቀጥላለን። ሰባዊነት ላይ ለወንድሜ አንድ ፖይንት ብቻ። የብልጽግና ቫልዩ የፓርቲያችን ቫልዩ ወንድማማችነትና እህትማማችነት ነው የሚለው። በጣም ነው ምናምነው በሲነርጂ በአንድነት በጋራ ችግር የሆነብን ግን መሰለ ብልጽግና ውስጥ 14 ሚሊዮን ሰው በላይ አለ ሲባል በጣም ብዙ ሙስሊም፣ በጣም ብዙ ክርስቲያን፣ በጣም ብዙ አማራ፣ በጣም ብዙ ኦሮሞ ወላይታ ምናምን አለ ማለት ነው። ግን ሰዎች እዚህ ቆሙና ከፈለጉ ኦሮሞ ያረጉታል፣ ከፈለጉ አማራ ያረጉታል፣ ከፈለጉ ወላይታ ያረጉታል፣ ከፈለጉ እስላም ያረጉታል። ይሄ እኛን አይገልጸንም። የኛ ናሬሽን እንሰብሰብ ኤግዛክትሊ አድዋ ላይ እንዳያችሁት እኛ ምን ፈልገው ኢትዮጵያውያን ተከባብረው ሳይናናቁ በጋራ ሆኖ ሀገራችን ያሳድጉ ነው። ፕሮግራማችን፣ ንግግራችን፣ ጽሁፋችን፣ ስራችን ይሄ ነው። ኦሮሞ ካላማራ፣ አማራ ካትግሬ፣ ትግሬ ካላፋር፣ ካልሶማሌ የትም አይደርስም። ተዋህደን ነው ይሄ ነገር የምናስቀጥለው። እምነታችን ይሄ ነው። ይሄን ሁሉም ሰው መቀበል አለበት፣ መከባበር አለበት። ከትግራይ ውክልና ጋር ተያይዞ ትክክል ነው፣ ትግራይ ውክልና የለም። ግን አስቸጋሪ ነው እንደምታውቀው፣ ውክልና በምርጫ ስለሆነ ፈጥኖ ትግራይ ክልል ውስጥ ምርጫ ማካሄድ ነው መፍትሄ የሚያመጣው። ከዚያ ውጭ አማራጭ ካለ ብለን ጠይቀን ነበር ከዚህ ቀደም። በህግ ሰው የፓርላማ አባል ተመራጭ ሳይሆን በውክልና ብቻ መግባት የሚችልበት እድል የለም። እናንተ የተሻለ ሀሳብ አለን ካላችሁ ማቅረብ ትችላላችሁ። ሁሉም ህዝብ ተወክሎ ድምፁ መሰማት አለበት። እንደ አቅጣጫ ብናደርግ ብዬ የማስበው በዛሬው ውይይታችን እንደ መገናኘት ብቻ እናስበው፣ እንደ መገናኘት ያለፈ ነገር ባይሆንና ሁለት ነገር ብናደርግ፣ አንደኛ ውይይቶች በክልል ደረጃ ተደርገው ፌዴራል ተደርገው ከዛ ደግሞ ብንገናኝ አንድ፣ ሁለተኛ በሁለት ሶስት አራት ወር ጊዜ ውስጥ አስቡበትና መልሰን ብንገናኝ እና ብንነጋገር። በተለይ በተለይ ወጣቶች፣ በየትኛውም ፓርቲ ውስጥ ያላችሁ ወጣቶች አደራላችሁ የምፈልገው ነገር የዛሬው ዘመንና የነገው ዘመን የእናንተ ነው። ዛሬ ያለው ኢትዮጵያና የነገው ኢትዮጵያ የእናንተ ነው። አሁን እንደምታስቡት አይደለም። ኃላፊነት ሲወድቅባችሁ ችግር ነው። ራሳችሁን በብዙ ማዘጋጀት አለባችሁ። በሆነ መንገድ ሊመጣ ይችላል ኃላፊነቱ። ራሳችሁ እያዘጋጃችሁ ብትቀጥሉ የተሻለ ነገር ትሰራላችሁ። ትልልቆቹ ብዙ ዓመት በፖለቲካው ለፍተዋል። አሁን ያላቸውን ኮንትሪቢዩት ከማድረግ ከማማከር ያለፈ ጉልበት የላቸውም። በጣም ጉልበት ስለሚጠይቅ ስራ በሚቀጥለው ምርጫ የኔ ሀሳብ እናንተን የሚያቅፍ የሚያሳትፍ ከባለፈው የተሻለ ዴሞክራሲ የሚታይበት እኛ ውስጥ በጅምላ ሳይሆን ጥሩ የሰራለትን ሰው የሚወስድበት ያልፈለገውን የሚጥልበት ከእናንተም ደግሞ ዝም ብሎ በጅምላ ሳይሆን ሻል ሻል ያለ የሚወስድበት መንግስትን ሲመሰረት አሁን ያለው ልምምድ ቅድም ያነሳሁላችሁ የተወሰነ ስላስተማረን ከዛ የተሻለ የሚያቀራርብ ነገር ይፈጠራል ብዬ ተስፋ አደርጋለሁ። ተስፋዬ እሱ ነው። ለሱ ግን በጋራ እንስራ። በጋራ ከሰራን የሚሳካ ይመስለኛል። የመጨረሻው እባካችሁን ወደ 4-5 ፓርቲ ሰብሰብ ብሉ፣ ግድ የላችሁ፣ ይጠቅማችኋል። እንደዛ ከሆናችሁ ፓርላማው ይከፈታል፣ የምታስቡትም ስልጣን ይመጣል። በዋና ዋና ጉዳይ ከተግባባችሁ በጋራ ሆናችሁ ብትታገሉ፣ ለምሳሌ አሁን 4-5 ፓርቲ ብንሆን አትጠራጠሩ፣ ፓርላማውን እንከፋፈለዋለን። እናንተ ግን አሁን 60 ናችሁ። ለህዝብ ያስቸግራል። እኔ እንኳን ስማችሁን አላውቅም፣ እንኳን ኢትዮጵያ ህዝብ ያስቸግራል። እና ሰብሰብ ብንል ጥሩ ነው፣ አስቡበት ለማለት ነው። መልካም ጊዜ ይሆንላችሁ። በሚቀጥለው ጊዜ ስንገናኝ የበለጠ ቁም ነገር እንደምንወያይ ተስፋ አደርጋለሁ። ያልመለስኳቸው ያስኳቸው ፖይንቶች አሉ፣ ከጓደኞቼ ጋር እነጋገርባቸዋለሁ። በጣም ነው የማመሰግነው።